أمانوئيل درسو ملس دراسي برهانو زريهون بأسرازتين متو عمسا سدستا مزامرة تيتاتنا مزعف بتركاتيو تزاقاستو يكربه كولو أسكدمو تاريكيني ما جاو تاجو يكرتا لما تايك عالمونو لتاوكو لين يودالو يمان يكرتا يمان يكرتا يكرتا ما تايكس يراسن اللينانو سو كاللينو غار كتارك ليلاو واغاي اللوم كابزاينيو بالشالم كابزاينيو يباس قايد اللوم بنيانو ستيالو غاريتا كاللينو دمائبل ترغتانياني اللوم تفتوال نيم كتفاو تولد عندو قلسبني سلزيهم تاريكي ثلاث أفاو تولد دهنا سلن ديمسات عمنالو بزرزر لما ترركي فالكوبت عندو مكنياتم إيهونو كزيبة ترفة يكرتا لتأييكي ميقبا فطور بينور فتسميالو تاريكين بزرزر عندك زي لما ناقري فالكوبت عندو ليلا مكنيات دهنو زو ترمز أفسلا سالتشينو عند تنقواي كونو ملوسي جانا قرمو على اللبي بيانس بيانس بيالتو عند ما استوش عدب ترج أرسالو أها، عيلة، أنت نبر، أسكين قرن، يعني هلو جنزم أنت جرسكو، عهون من السمال، يا جنين هلو، عندما يا جباه أحد، أتبع كويتة يجنيال، جكاك على منا، دبتر أو تانا، ملسون، بتشعلة، أسات الرئيس فوالو، عندنا نجزي سمرين، منو يراسات شنو تبت مرمرو، بيجز قالو، يهنا نوم مسافة اللبي، بس زي لايدك نو، يا هول، يا سوية كوبدنو. يزين سوية تاريك سمتال يالو جروهي ماي سماي مسل يميان شوكاشو كبن يالو عدامي راسون ساوك ماما تيوردال ابدال مهونين يكو ياتشو لتارغا قطو تشلال لاتشو تينام ماسو ابدنا دنا ملي يتاكتو سلزهيم استيايتنا فردسال كلاكل بهيو تيلا يدرسوتن نتنيان اگروش بيچا لاتتمو كرالو انگدي يت لاي الجمر چگرو كزي لاي نو كهزعاننتي بالنسا بتعم رجمي هنال رجمو بزون كفل راس چوالو ولوم نگر كارو گيزي بفيتي مسلينيال گماشو نيوتين كفل دنا ساستاوسو كزي اودا يدرسو بمكاكلو دبزز بلو اندهل ميتايينيال قتلو فتت تلال يوتي سنه سرات سلال نبرو تاريكيم وسبسب يالنو يتزبرار رقوننا إتو تاتبون ترنش لمان غوالي لموكرالو الشي يتلاي لجمر كاباتي رفتلاي بجمر إشالال يلم كاباتي نزازي ناو بيو تيلاي عدس لوتنا عدس منفسي سرزبين يانجي زينو عباتي يكبرتي مسكين عباتي بقبت بشتاتا يزو كالغا كوالو عرات تامتون عاتشو نبر عندكن بدنگت زمدنا شماگر لی ماین دی سبا سبا در رگونا ینو زازه کالا چون ستو. ناس کی ودی؟ آلو، بتام بتا داک کمان دبت. ومبر سبی کتراس گیا چوا تگب تک امت کو. نگر سجا چون تنش فکا کبلو ورکت نابریزو متبابک جمر. ین ساب باتا چون نبرو. بالا بیتی تا اگست لجوان تاکفا کلسلاسا ومبر تا دگفا کما نبر. عقو تاچن عطو بلاچو لسوستن یام مانگن نت تگن توال. عباتي بزيا تزاز بمي مسل عسيه تاچو كفلون ولاچننم بي ترات ملکتون. كزيام ايناچون بتلي بنگرف جور قتل اصارفونا. بزوم يام نازز او قالي اللينجم. عالو ندان کلافاسو كندواتچون زكتو. تنش قويو. ما سب سايهون دکامی مسلینگال. لجی عیل بنی اسری تداد روی نبروتن زمرد و چرد دا یه زمرد و چند جو چلو بمیگه باي است داد رو یه کتما بیتو چند نه بوتا یه والا کرونم رستیان بمولا ورشوالو. نگر فجیو یه سماو اونت مهونو لما رگاگت کسوفو کنابلو تملک کتاچو. بانکی آلون حسابین نه یون جس قاراکسیونین لوند میلیج لسه گاهون سطح چوالو یه هاونو
አሉ። ስሜቴን ለመደበቅ ሞከርኩ፣ ግን የቻልኩ አይመስለኝም። ካህኑ ነጭ ጭራቸውን በጣቶቻቸው ያበጠሩ ክፉኛ ያስተውሉኝ ነበር። ገንዘብ እስከዚህ ድረስ ሰውነት ባንድ ያናውጣል። ትግስት ብቻ እናደደችኝ። የህይወታችንን ይዞታ የሚለውጥ አንዳችም አዲስ ነገር እንዳልሆነ ያለምንም ስሜት ልጇን እሹሩሩ ትል ነበር። ሃይ ሴት ማሰበታለች፣ የኔቱ ደግሞ የባሰባት ናት አልኩ በሆዴ። አባቴ በእውነትም ቀጠሯቸውን አስቀድሞ ያወቁ ይመስል ዙዋዚያቸውን በፈጸሙ ልክ በሳምንቱ አረፉ። አባቴ ከመሞታቸው በፊት ያላወቁት ከእንጀራ እናቴ ፍሬዘር ተው ማለፋቸውን ነበር። አዎ በአርባው ተዝካራቸውን በሚገባ እንዳወጣን ቅሪት መሆኗ በይፋ ታወቀ። እኔ ግን ወንድምም ሆነ እህት በማግኘቴ አልተደሰትኩም። አባቴ እናቴን ፈተው ብዙ ሚስቶች ለዋውጠዋል። አንድም ጊዜ ተስማሚ ሚስት ያገኙ አይመስልም። የሚለዋውጡት እንጀራ እናቶቼም አንዳቸውም አልበጁኝም ነበር። በቤታችን ውስጥ የቤተሰብ ፍቅር የሚባል ነገር ከቶ አልነበረም። በዚህ መንፈስ ረገድ ያደግኩት በቀዘቀዘ በጨፈገገ አካባቢ ነበር። አባቴ እንኳ የልጅ ጸባይ በዱላ ብቻ ይገራ አይመስል ያ ብትር ከሚያነሱበት ቀን በተቀር እንደ ልጅ ሳያጫውቱኝ እንደ አባት ሳልዝናናባቸው ነበር የኖር ነው። ሳልፈልግ ሳላፈቅራት ሚስት አግብቼ ጎጆ እንደወጣ ሲጠይቁኝ ያለማመንታት እሺ ያልኩትም ከዚሁ አካባቢ ለመውጣት ብቻ ነበር። ያናደደኝ ያስገረመኝ ልበለው ደግሞ ሌሎቹ የእንጀራ እናቶቼ እንደገቡ ሲወጡ የመጨረሻዋ የኖረች ኖራ ባልሆነው ጊዜ ጣጣ መፍጠሯ ነበር። አዎ ለኔ ጣጣ ሆኖ ነው የተሰማኝ። ኑዛዜው መለወጥ አለበት ማለት ነው። አይደረግም ፈጽሞ። ስንት ዓመት በመናኛ ደሞ ስቆራመድ ይኖርኩት አንሶ አሁን ደሞ የምን ድንቀፋ ነው። ታሰላስለውና ስተክዝበት ከሰነበትኩ በኋላ አንድ ቀን ከኪንግ ጆርጅ ቡና ቤት ተቀምጠን ቢራ ስንጠጣ ለጓደኛዬ ለደግፌ አዋየሁት። ምንም አያስቸግርህም አለ ደግፌ አዳምጦ ሲጨርስ። እንዴት ስል ጠየቅኩት በጉጉት። ርስቱን በሞላ መሸጥ ነዋ። ይህንንስ እኔም አስቤበት ነበር። ርስቱን ታቅፌ መኖር ፍላጎት አልነበረኝም። ተከራዬ አልተከራዬ፣ ግብር ተከፈለ አልተከፈለ፣ ተከራካሪ ይነሳብኝ ይሆን እያልኩ ስጨነቅ ምን አስኖረኝ? ቢያስፈልግ ለራስ አንዲት መጠነኛ ቤት ሰርቶ የቀረውን መቸብቸብ ነው። እኔም ሐሳቤ ይኸው ነበር። ግን እኮ ለመሸጥም የወራሽነት ዋስትና ያስፈልጋል ስል በጥያቄ መልክ መለስኩለት። እርሱም ቢሆን ከባድ ነገር አይደለም አለ ደግፌ። እንደነገረኝም ፕላኑን አወጣን። እርሱም እንደኔ የውርስ ልጅ በመሆኑ የውርስ ርክክቡን፣ የፍርድ ቤት ሹልክልክቱን፣ የአሻሻጡን ዘዴ ቀደም ብሎ አጥንቷል። የተዋወቁትም አባቴና አባቱ ይተዋወቁ ስለነበረ ነው። የወረሰውን ንብረት ሁሉ ወደ ማገባደዱ ተቃርቦ አዲስ ወራሽ ጓደኛ በመፈለግ ላይ ነበር። ያን ጊዜ እኔ አላወቅኩም። አትዘንጉ፣ ጤነኛ ነበርኩ። ፕላናችን እንዲህ ነበር። እናቴ እላታለሁ፣ እምብዛም የማልወዳትን የእንጀራ እናቴ፣ በአባባ ሐዘን ሰውነትሽም እየደከመ ሄደ፣ ከከተማው ትርምስና ጋጋታ ወጣ ብለሽ ትንሽ ረፍት በማድረግ ሰውነትሽም ብታድሹ ለአንቺም ለልጁም ጤንነት ይበጅ ነበር። የዋህ ሴት የተዘረጋ አባትን በኋላማ እኔም የተዘረጋብኝን ወጥመድ አላየችም። እንደዚህ የሚያስብላት ሁነኛ በማግኘቷ ደስ አላት። ምናልባትም ባልወልደውም እኮ ልጄ ነው ወይም ለልጄ ቁም ነገረኛ ወንድም ይጠብቀዋል ብላ በሆዷ አስባ ይሆናል። እንደገና ተመልሼ ሳስታውሰው መንፈሴን ምን እንደተበረዘበት ለመረዳት ያቅተኛል። እስከዚህም ድረስ ሰውን ለገንዘብ የምለውጥ ሰው አልነበርኩም። ኑዛዜውን ከሰማህ በኋላ ግን ምን እንደነካኝ አላውቀውም፣ ሌላ ሰው ነበርኩ። ለእረፍት የምትሄድበት ሁለት ስፍራ አማረጥኳት። በእቅዳችን መሰረት ራዲዮም ሆነ ጋዜጣ የማይደርስበት ሩቅ ስፍራ መሆን ነበረበት። ከረን በጣም በጣም ለጤንነት ተስማሚ ነው ይባላል፣ ግን ለሀገሬው ሕዝብ ባይተዋር እንዳትሆኝ በጣም እፈራለሁ፣ አማርኛ ቋንቋ አያውቅም አሉ። እንደኔ ብቸና ብትሄጂ በዚያውም ብዙ ዘመን የተለየሻቸውን ዘመዶችሽን ታያለሽ አልኳት።
አገሯ ጎጃም ብቸና ነበር። የእንጀራ እናቴን ለሁለት ወር ረፍት ወደ ብቸና ካሰናበትኩ በኋላ ነገሩ እንደ ኤሌመንተሪ ድምር ሂሳብ ቀላል ሆነ። ማመልከቻ ለክቡር የኢትዮጵያ ንጉሠ ነገሥት የከፍተኛው ፍርድ ቤት አዲስ አበባ። ክቡር ሆይ፣ አባቴ ቀኛዝማች አሉላ ደነቀው በሞት ከዚህ ዓለም ከመለየታቸው በፊት በሰጡት ኑዛዜ መሠረት በአዲስ አበባና በሌላም ስፍራ ለሚገኘው ርስታቸው ወራሽ እኔ ልጃቸው አየላ አሉላ ብቻ ስለሆንኩ ይህ ውርስ በሕግ እንዲጸድቅልኝ በማክበር አመልክታለሁ። አመልካች አየላ አሉላ። ማስታወቂያ። ከዚህ በላይ የተመለከተው የውርስ ጉዳይ ኅዳር 15 ቀን ሊሰማ ስለተቀጠረ ከአመልካቹ በስተቀር ወራሽ ነኝ ወይም ያገባኛል የሚል ቢኖር በተባለው ቀን ከከፍተኛው ፍርድ ቤት ሶስተኛ ችሎት እንዲቀርቡ ተጠርተዋል። ባይቀርቡ ግን ፍርድ ቤቱ የአመልካቹን ጥያቄ ተቀብሎ አስፈላጊውን ውሳኔ የሚሰጥ መሆኑን አስቀድመን እናስታውቃለን። የከፍተኛው ፍርድ ቤት ሬጅስትራር። የመጥሪያው ቀጠሮ አጭር እንዲሆንልኝ በተቻለ አስፈላጊውን አድርገን ነበር። የተሰጠውም ቀጠሮ ሁለት ሳምንት ብቻ ነው። የእንጀራ እናቴ ግን ብቸናውና ማስታወቂያ መውጣቱን እንኳን በሁለት ሳምንት በመንፈቅ እንደማትሰማ እርግጠኛ ነበርኩ። ብቸና ቀርቶ ደብረ ማርቆስ በሳምንት አምስት ጋዜጣ ሳምንት ተላልፎ ቢደርስ ነው። ያም ደግሞ ከአጃንሱ ቢሮ አይወጣም ይሆናል። በሦስት ሳምንት ውስጥ ውርስናውን አጽድቄ እጅ አዛወርኩ። በአራተኛው ሳምንት አንጫረርኩት። በዋጋ መጎዳቴ ይታወቀኛል። አንድ ደህና ቪላ ያለበቱ መሬትና ጭሰኞቹ የሰፈሩበት ርስት ጠቅላላው ስፋት ወደ 10 ሺህ ካሬ ሜትር ሲሆን ቢያንስ 120 ሺህ ብር ማውጣት ነበረበት። ግን እጅ በእጅ ገንዘቡን ተቀብዬ በ50 ሺህ ብር ሸጥኩት። ይህ ሁሉ ሲሆን ጓደኛዬ ከኔ አልተለየም ነበር። የፍርድ ቤቱን ጉዳይ በማስፈጸም ኋላም ደላሎች ፈላልጎ ገዢ በማስመጣት በጣም ረዳኝ። ዋጋው አይደለም ብዬ ሳመናታ ቶሎ እንድሸጥ የመከረኝና የወተወተኝም እሱ ነው። ኦሆ፣ አረቂራቱን ሸጎጥ አድርገህ የማታድነውን ርስት ይዘህ ስትንቀረፈፍ የሚመጣው ምን ይታወቃል? አለኝ። እንዴ፣ አንዴ በፍርድ ቤት አጽድቄው የለም እንዴ? አልኩት። ትእዛዝ በትእዛዝ እንደሚሻር አታውቅም? ደግሞ ይህንን ነገረ ፈጃችሁን ፈጽሞ አላምኖ። እርጋታ ያበዛል፣ ብዙም አይናገርም። ጁልየስ ቄሳር ከካሴስ ተጠንቀቅ ያለው የእሱን አይነት ነበር ሲል መለሰልኝ። እውነቱን ነው አልኩ በሆዴ። በዛፍ ላይ ካሉ ወፎች በእጅ የገባች አንዲት ወፍ ትበልጣለች የሚባለውን ጥቅስስ በትምህርት ቤት ሰምቼ አልነበረም? ታዲያ የአባቴን ርስት በርካሽ መሸጤ እብድ ያሰኘኛል? የእንጀራ እናቴ ከአገር ቤት ስትመለስ ሁሉ ነገር ተጠናቆ ቆያት። ሆዷ ገፍቶ ነበር። እንደ እኔ ምክር ወይስ ፍላጎት ቢሆን ኖሮ ጉርሳ ከሚባለው ሐኪም ጋር ብትሄድ ይሻላት ነበር። ያም ሆኖ አላስቸገረችኝም። ፈጽሞ እስከ ተለያየን ድረስ ክፉ ቃል አልወጣትም። ምናልባት ተስፋ ቆርጣ ይሆናል። ምናልባትም እንደ ጠፋው ልጅ አንድ ጊዜ ወደ ክንዴ ይመለሳል ብላ በመጠባበቅ ይሆናል። ወይስ በሆዷ አረግማኝ ይሆን? አላውቅም። እንደ መጣች አላባረርኳትም። ለማባበልም ይሁን ይሉኝ ታይዞኝ አንድ ቤት ተከራይቼ የቤቱን ዕቃ አሰናድቼ 1000 ብር ሰጠዋት። በዚያም 3-4 ቀን ያህል እየተመላለስኩ ጠይቂያታለሁ። ነገር ግን በጠይቃት በሄድኩ ቁጥር ዐይኖቿ ትክ ብለው ሲመለከቱኝ ጭንቅላቴን ሰርስረው የአእምሮዬን ምስጢር የሚበረብሩብኝ መስሎ እየታየኝ ተሰቅቄ ቀረው። ታዲያ ያን ጊዜ አለማበዴን በዚሁ ልታውቁ ትችላላችሁ። ሕሊናዬ ያሰቃየኝ ነበር ማለት ነው። ይህም የጤነኛነት ምልክት ነው። ምናልባት የሰጠኋት ገንዘብም ሳያልቅ በወሊድ መሞቷን በኋላ ሰማው። ቀብር አልሄድኩም። ምን ያዘኝ? ሥራ በዝቶብኝ ነበር። ያው መከረኛ ሕሊናዬ ተጠናውቶኝ ይሆን? እውነቱን ለመናገር በትክክል አላስታውሰውም። ከብዙ ብዙ ጊዜ በኋላ ግን ወደ መቃብሯ ሄጄ አበባ አስቀምጫለሁ። አሁን ወደ ራሴ ታሪክ ልመለስ። የት ላይ ነበር የተዛነፍኩት? አዎ፣ ርስቱን ሸጬ ገንዘቡን በእጅ አስገባሁ። በራሴና በቤተሰብ አያያዜ ላይ ታላቁ ለውጥ የተጀመረው ያን ጊዜ ነው። አስቡ፣ እብደት አይደለም፣ እያወቅኩ
بمولو عمرو عدرق كتموني اهونا من دي رقاقت اللي نفلقالو مجيم همسا شبر تكيت قنزب عيدلم اندالو تريتا عندك زي زرق فسيل دمو بتعم بتعم بزونو باندان دبرنوت بيون مورو سي قدرو تنقوا سن ساعت يوسد نبر بس انت زمني جرسي هون عصرونشي عسكارتشي عربونشي كتركب كوبت كزيو كبان قواس كمت كوت يهوم اندي ولد اللي ويم اندي كمت اللي بما السب سايون لگیزیو با کیزی معزوز سل چگرایی بچانه بر. آو، بالا مسمت هو بر بچه بعد ارگوت شرف آو مکرا. یه داره. یا مسمت هو بر من زاری لواگنت، عادی سایوان ما داره سال. دمو شموطی باس. گنزا بولی آسایی نو. منی شلیل بنال با کاتو. اینه یه رس و رستوش توی ونال. تا دیا سو یه راسوننجی یه مانه نرستلیش ات مروال. مامشان. ያው ገንዘቡን ተረከብኩ ቀን ማለት ነው በጓደኛዬ ጓደኛ አውቶሞቢል 3 ቶንን መጀመሪያ ወደ ገፈርሳ መራን ደስ የሚያሰኝ ሽርሽር እንደነበር አስታውሳለሁ ከመናገሻ ጋራጅ ጀርባ ልትደበቅ ሜትር ያህል የቀራት የማታዋ ጀምበር የጋለ ድቡልቡል ብረት መስላለች የገፈርሳው ባህር በደም የተበከለ ይመስላል ጀምበሯ ባህር ዛፉ ኩበት የተሸከሙት ሴቶች አህያው ፈረሱ ደስ ያሰኛሉ كيس كبد دبلو ودفيت فانتازيا سيطبق ولوم نگر وبي مسلال وبنو ترف ساعت سي سراي قوية سراتنيا ودبيتو بميكواتن ببت سينما بيت يميقباو دمو بليتاو نا بقوادو ودبياسا فيتون بمدلس ببت جزي بولس ساعت تاكول قدمالاي ودوبي برها مران ليلا يتي كيدال غنزو يالو جيتن نتون يمياسا يببت بغنزو تدستو ليلو چين يمياس دست ببت سفرا سوبچانو بایونم یمرتنو اسون نبر یمشتون زرزر هونیتا بتک کرال استاوسو یت یتنی گبانو سنت ملک یاتتان من تچاوت بزیا سفر گوراسل یمجمریا گجی یال نبرم کزیا بفیت میست سالا گبانا کاگباو بوحالا انداند گزی گوبنیچوالو گن مان اندزی انکن 9900 کمنامن بکیسی وستال گنزب یالکیون የሚከፈለው ስንት ነው? ያሁኑ ጉብኝቴ በእነዚህ ጥያቄዎች ሳልጨነቅ በሙሉ ድፍረት ነበር። ወደ አሰገደች ቤት ወደ ፀሐይ ቤት እንዴ ታየች ጋ ስመጥሩን ቤት ሁሉ በየተራ ማዳረሳችን ትውስ ይለኛል። ምን ልጋበዝ? ሁላችሁም የፈለጋችሁትን ተጋበዙ። ወይ ጋሺ ምን ዛሬት አለ? ግድ የለም ነገ እንወስደዋለን። ምን ያህል ገንዘብ እንዳጠፋን አልቆጠርኩትም። ብቻ ግን ሁሉንም ለማዳረስ ጊዜ አጠረን ይመስል ባለቤቶቹ በጉጉት አይን እየተመለከቱን ከአንዱ ቤት ወጥተን ከሌላው ስንገባ ሌሊቱን አገባደን ነው። በዚያ የመጀመሪያው ቀን ከመጠጥና ከጭፋሮ በስተቀር ሌላ ተግባር አለመፈጸሜ እርግጠኛ ነኝ። ሰውነቴ በጣም ደክሞና ታውቆ ስለነበር ጓደኞቼ እኔን ቤት አድርሰው ላዳር ወደዚያው ተመለሱ። የቤቱ በራፍ ቅርቃሩ ሳይወረወር እንዲሁ ገርበብ ብሎ ተመልሶ ነበር። ቀስ አድርጌ ከፍቼ ስገባ ባለቤቴ ትዕግስት ከምግብ ጠረጴዛው ላይ ተቀምጣ ስትጠባበቅ እንደነበረች በዚያው አንጎላጭቷ ታገኘው። ካንድ በኩል ዳቦውና እንጀራው የጠረጴዛ መሐረም ጣል ጣል ተደርጎበት ተቀምጧል። ሳህኑም እንደተደረደረ ነበር። ውጭ የማመሽ መሆኔን አልነገርኳትም። ራት አዘጋጅታ ስትጠብቀኝ አምሽታለች ማለት ነው። መናጤናህ በሉኝ ብቻ በዚያን ጊዜ ምግቡ ተዘርግቶ ትግስት ስታንጎላጅ ምንም አይነት ጸጸት አልተሰማኝም። ሰውነቴ በመጠጡ ደንድኖ ነበር። ዘ ስሊፒንግ ሌዲ አልኳት ዜማ በተቀላቀለበት አነጋገር። ምን ማለቴ እንደሆነ አላውቅም። ዘ ስሊፒንግ ላጉን የሚባለውን ሙዚቃ ሰምቼ ስለነበር ያንኑ አማትቼ ነው። ድንገት ብንናለችና አይኗን እያሻሸች ወደ መታጠቢያው ቤት ሄዳ አይኗን በውሃ አርከፍክፋ ተመለሰች። ከዚያም ገበታውን ታሰናዳ ጀመር። እኔ ግን ከላይ ኮቴን ሳላውልቅ የሸሚዜን ቁልፍ እየፈታው እሬ እንደሆነ ራት አልበላም አልበላሽ እንደሆን ብያት ወደ መኝታ ክፍል አመራው። በደቂቃ ውስጥም ከአንሶላው ስር ገብቼ ትንሽ ተንፈስ አልኩ። ድካም ተሰምቶኝ ነበር። ትግስትም ገበታውን ወዲያው አነሳስታ በራፉን ዘጋችና ወደ መኝታው ክፍል ተከተለችኝ። ቀስ ብላ ካልጋው ጠርዝ ተቀምጠችና አንገቷን ደፋ አድርጋ ስታውላልቅ
የታመሸ ሰው ይጨነቃል አትልም? ብላ በለዘብታ ጠየቀችኝ። የትስ ባመሽ? ስል በቁጣ መለስኩላት። ተገልጦ የነበረውን ፊቴን ባንሶላው እየሸፋፈንኩ እንደዚያ ተናግሬያት አላውቅም። ነገር ግን በድንገት ትልቅነትና ጌትነት ተሰማኝ። እሷንም እንደ ባለቤቴ ሳይሆን በጣም እንደ ዝቅተኛ ነገር አየኋት። ሆና ታየችኝ። ምነው እባክህ ገና መንፈቃቸው እንኳ ሳይወጣ አለችኝ። አሁንም በለሰለሰ አንደበት ኦፋ እንግዲህ ሲወጡና ሲገቡ ንዝንዛችሁ ይብቃል ስል እሷም ልጆቹም ከጣሪያው ስር ያለው ነገር ሁሉ የሰለቸኝ በመምሰል ጀርባዬን ሰጥቻት ተኛው። አሁን እንደገና ተመልሼ ሳስታውሰው አዝናለሁ፣ በጣም አዝናለሁ። ከሰራሁት ሁሉ የዚያችን ቀን ንግግሬ ሲቆጨኝ ይኖራል። ከዚያ በፊት አንዳችም ክፉ ቃል ተናግራኝ አታውቅም። ከዚያም በኋላ አልደገመችውም። ግን ምናልባት መብራቱን አጥፍታ ትንፋሿን ሳታሰማ አንድ ሁለት ዘለላ እንባ አፍስሳ ይሆናል። የሚጥለን እንባቸው ይሆን? ወዲያው እንደ ተጋደምኩ ከሰፈራችን ያለው አውራ ዶሮ ጮኸ። እኔም ለማወቅ ያህል በመጠጥ የፈዘዘውን ዓይኔን ጨፈን ጨፈን አድርጌ ሰዓቴን ተመለከትኩ። 9 ሰዓት ተኩል ይላል። እንደዚያ አምሽቼ አንግቼ ማለቱ ይሻላል ቤቴ ስገባ የመጀመሪያ ጊዜ ነበር። ሳንቲም ደንታ አላደረግኩም፣ የመጨረሻ ጊዜም አልሆነም። በበነጋው ሥራ አልገባውም። እንዲያውም እስከ 4 ቀን ድረስ ባለ ሥራ መሆኔን ረስቸው ነበር። በሳምንቱ ወደ 5 ሰዓት ገደማ ሄድኩና ትንሽ አሞኝ ሰንብቶ ነበር ስል ለክፍል አለቃ ያስታወቅኩ። ምናልባትም ታሪኬን አስቀድሞ ሰምቶ ኖሮ ይሆናል። ምንህን ነው የሚያምህ ሲል ጠየቀኝ። እንዲያው ሰውነቴን ነው ስል መለስኩለት። የሐኪም ወረቀት አለ ሲል መልሶ ጠየቀኝ። ሐኪም ቤት አልሄድኩም። ታዲያ አንድ የመንግሥት ሠራተኛ ታሞ ሲቀር ማስታወቅ አለበት እኮ አለኝ። በዚህ ጊዜ ድንገት በ50 ሺህ ብር የተወጠረው ትምክህት ተበጠሰና ይህም ደግሞ በዛ። ሰው እኮ ሲታመም መታመሙን አስቀድሞ እያወቀ አይደለም። ደግሞ የመንግሥት ሠራተኛ እንጂ እስከዚህ ድረስ አሽከር አይደለውም ብዬው ከቢሮው ተመነጠቅኩ። ከዚያም በኋላ ተመልሼ አልሄድኩም። ያ 50 ሺህ ብር ፈጽሞ የሚያልቅ መች መሰለኝ። ግን በጤናዬ ነበርኩ። እስካሁን ድረስ ትርጓሜ አላገኘሁለትና ባስታወስኩት ቁጥር በጣም የሚገርመኝ በዚያን ጊዜ በሰውነቴ ውስጥ ድንገት የተቀሰቀሰው ጾረ ፍትወት ነው። መጠጡ ይሆን? ምግቡ ይሆን? ሆቴል መብላት ይዤ ነበር? ወይስ በገንዘብ አማካኝነት የፈለግኳትን ሴት ለማግኘት የምችል መሆኔ ስለታወቀኝ? እንጃ፣ ምክንያቱን በትክክል አልተረዳሁትም። ብቻ የፍትወተ ሥጋ አውሬነት ድንገት አደረብኝ። እንስሶች እንኳ ለሩካቤ ሥጋ የተወሰነ ወራትና ጊዜ አላቸው። የኔው ግን የተለየ ነበር። አንዷ በእግሯ ታስጎመዠኛለች፣ ሌላዋ በጸጉሯ ታሳሳኛለች። የአንዷ ሽንጥ ይማርከኛል፣ የአንዷ ጥርሷ ያምረኛል፣ የሌላዋ ዐይኗ መልካም ነው። ሴት ፍትወት። ቀሚስ ያጠለቀ ገላ ባየው ቁጥር ሰውነቴ ይወጠራል። በመካከሉ አንዲት ታኑስ ገዝቼ ስለነበር ውሏችንና ዳራችን ሴት በማጓጓዝ ሆነ። በመንገድ ዳር ቁማ አውቶቡስ የምትጠብቀውን ይግቡ ይዘን ሆቴል መሄድ ነው። ባለትዳር ቱንት ልጃገረድ አላማርጥም። ለሴት ስንል ናዝሬት ድረስ የሄድንበት ጊዜም ነበር። በአንድ ሌሊት ከ3-4 አልጋ ላይ የተኛሁበት ጊዜም ሞልቷል። በአከፋፈሌ ደግሞ ለጋስ ነበርኩ። በአንድ ሴት ቤት እመቤቷን ከደረስኳት ገረዷ ስለምን ይቀርባታል? ወይስ ለምን ትቀርብኛለች? አንዳንድ ጊዜ ልቤ እየተመኘ ሰውነቴ ተዳክሞ ሲሸነፍ ኔሮ ቆርጦ ለመጣል እንዲመቸው የሮማውያን አንገት ሁሉ አንድ ብቻ ቢሆንለት እንደተመኘ እኔም ፍላጎቴን ለማውጣት የሔዋን ልጆች ሁሉ አንድ አካል ሆኖ ቢቀርቡልኝ ሳልሻ አልቀረውም ነበር። ስቆጣ መጠጣት አለብኝ። ጓደኞቼ በትምህርትና በሹመት እንደበለጡኝ ሲሰማኝ የበላይነቴን ወንድነቴን ለማሳየት የምችለው በሴት አካል ላይ ብቻ ነበር። እንዲያውም አሁን ገባኝ።
صورة فتوت اندزي عينك قسببين كاستر عدقيننا كاكابابي يتوحادين يزك تنينت يمتاكاتنا يمبادر سميت لماشن نفسيون ايكرم ليوني چلال عندكن وادن يأي تدرو بسار قلائي تغيني چين ببر دناسن چفر سند دستتنا سند چاوت مامشتا چنن استاو سالو وادن يو چين دنگرون عمروين مساتي جمركوت يانجي زينو مشر رايتو لمسام ستنانك سوانا اللاكو نين باندك فلوستن داستنين بوالا جاوتو ينال نجا اي مسلينيو يما استاوسو توات باندنگ داك فلوست يهون سيت بالي لبت منقاتين نو هندي فرنجو جس مشر رايتون ملكام غابيچا يالو يسموات يلم نيم منعربات تنش موك بلوين دا فرنج لمهون قاتو ينورو يونال عند قول ماسا عند تلج لمسام موكرنا عبدا مالت هيدلم عند سوم موك بالو قدر يمي سراهون تقاكن نگارولو لأستاوو سايچلم بزيولو جزي مكاكل يما زود تراجو ولت بيتو جنا ولت سيتو جنا برو عند نيو بيتي نامي ستينات ولت تنيو عدقنو سموان رس جوالو بغدام سفر قدم يمتنور بالمتت بيتنات يان جزي تاريكوان انداج جاوو تجين ليل تزن نبور كتمرت بيت سدستانيا كفل درسان ببر تاديا عند بوي فريندا بججنا بمكاكلو كريتونا كبيتو كرما كتمرت بيتو تالج تاريكو اونتيو نايو نالاوكم مان ببنا مصاف مچالو انجن اي چالو عند عند يني بيتي غرمسوش اندى مدرس باچو كسوالاي فكرالي عزينيو نگرگن عند عند يمو دلاس نگر نبر كولو اس قدمو قلت نبرج سميتوان ناف اللاغوتوان يالان داش مامنتات تناگرالج كمو تواتا سنجتو نيال تلالج يالان داش افرت ويم دنگمو قبتشي للدارات سجمر عرفالت تتلندون اشي زاري على السنجين ستل انك جون تاسر دانيالج سنجا ووتم يون دنه تايلين تا دنك لنيالج راسوا تدستا نينم لماس دست مكرالج برسواس سيايت روكاوي يمياسنا ورطة قبار سايون دارت ويم مقب يتفتروت ييك عدرقات كوتروالج ترو غلان ببرات كزيم بستكر سنناد دي مابرد سكفا لمسالي كون نغار تطالي چي سمتا يما اصلانات يما الدفافر ساورات سشل للات مالما شوف بتمونا يما الدامت ستوتها نبرات يهي بموياوات الناشو تبابنو ويس بتفتروا علاوكم بچاقن يتم سنكراتت سسكر سچفر ويادري ويم سنبچي واناو معرفيه يسوالغا نبر انيس بوليس تاويا فلقالي هد نبر تلالج اندو عزات افيچي سنبچي سيد كمر عالم هونونجن انگا اگر رايدا بكم انيم كالگاو لاي قادم ملنا جرق عزم چي تملس كي مسل ادوينچرين تارك اللا تالو كودنيانا تلالج بتمونا رمتا ستجرس كزيام كنزبال استيتنش سغالكسا ستل اندو عزات تايقينينا ملس سال ستات كوتين تاقبلين يالج سسات آتم لسگا مقجاب چاید اللم انقوال لسوا لليلوچم لگاس نبباركو ودبيتي دقمو كاولت کن اندکن كاسوس کن اندکن بودق تليليت ويم بطواس قدما هيد نببار نگرگن يميدو ميشتي ويم لجوچين افقون نسو لما قويمية تال نببارم لجوچين اينا اچون كايوت زمنم ميلين طوات سمتا تمرتبيتي دو اگن اچوالو ليليت سگاب آدمو تنجي توال ستافار ناسي تأييكو اناتاچو من مكنيات ستاچو نرويهون عندان دقزي بتعام دكموين لما عرف بچاس فلق نگرگن يگدام سفرو على جبيت كاوست بكل تزاكتو سيكوين انگدال لبات مالتنو وده بيتي دالو عندان دقزي بمنورا بيتي سفر سيچ افرادري روك مهيدو سيتاكتين بزياو غورا لالو ويدقمو اندياو غورا بيتس مني لينيال يميل تزبتي سمعيننا ايه دالو اندامنا اللاجو الا تالو ميستين عندان دكن تنش كنتوت سي سمعين جابيري مسكن ستل انغتوان انداكرا قرج تملس اللي نعالج تكشاين نكنك عدرقي ودمني تاويت مهدو جانو اني مجاوت مناغر ويم مكوتات سيامرين
የሷ ዝምታና እንደገመምተኛ እግዚአብሔር ይመስገን ብቻ ማለት የበለጠ ያናደደኛል። በዚያ የልግስና ዘመኔ ገንዘብ ያላጠፋውበት ስፍራ ቢኖር የራሴው ቤት ብቻ ነው። ቡና ቤት ሁሉ ተዳርሶታል። ሴቶች ተካፍለውታል። የሴት ደላሎች ሞጫጭቀውለታል። በራሴው ቤት ወጪ ያደረኩት ግን ምናልባት ልገምት ከ150 ብር አይበልጥም። አንድ ቀን ከመኪና ውስጥ ቁጭ ብዬ ጥሩ የህፃን ልብስ እያለ ጉራጌው ቢያስቸግረኝ በንዴት የልጆች ልብስ ገዝቼ መሄዴን አስታውሳለሁ። ሌላ ቀን ደግሞ ለአንዲት ልጅ እጅ መንሻ አንድ ፓሪሙድ ከማርያ ኮሻሽ ሱቅ ገዛውና ልጅቷ በቀጠሯ ጠፋችብኝ። ቀሚሱንም የምጥልበት ባጣ ለገዳም ሰፈራ ወዳጄ እንዳላበረክተው ልኳ አልነበረም ወስጄ ለባለቤቷ ሰጠዋት። ግን ለሷ እንዳልገዛውት ሳታስብ አልቀረችም። ተቀብላ ከወንበሩ ላይ እንደጣለችው ብዙ ጊዜ እዚያው አያቸዋለሁ። በኋላም የት እንደደረሰ አላውቅም። ግን ከቶ እንዳለበሰችው እርግጠኛ ነኝ። እንኳን ለሌላ ሴት የተገዛውንና ካለባበሷም ሳክ ለባሽ አይደለችም። ከዚህ በተረፈ አልፎ አልፎ ለልጆች ወተት መግዣ አንዳንድ ጊዜም ቤቱ በጣም ቀዝቅዞ ሲቀፈኝ 1-2 ፓውንድ ጥዬላታለሁ። ከዚህ አላሳለፍኩም። እውነቱን ለመናገር ሳስቻ አይመስለኝም። የለም ይህ ላስቤዛ ይህ ለኪራይ ብዬ በወግ ወጪ የምመድብለት ቤት እንዳለኝ ፈጽሞ ዘንግቼው ነበር። ያመሸውበት ያደርኩበት ሁሉ ቤቴ ነው። ይሄኛው ቤቴ ወጪው የተቀነሰበት የመጠጥ ባልኮኒ ስላልነበረው ብቻ ነው። ሳምንት ያህል ጠፍቼ ናዝሬት ነው አምቦ ሂጄ ስለነበር አንድ ሌሊት ሊነጋጋ አቅራቢያ ወደ ቤቴ ብሄድ በራፉ ከውጭ ተቆልፎ ቆየኝ። ነፍስ የለም። አብዛኛው የቤት ዕቃ እንዳለ ነበር። የልጆቹ አልጋና ልብስ፣ የባለቤቴ ልብስ በሙሉ አንድ ሻንጣ፣ ከኛም አልጋ አንድ ብርድ ልብስ ተግዟል። ወዲያው ገባኝ። ባለቤቴ ትዕግስቷን ጨርሳ ቤቱን ጥላልኝ ሄዳለች ማለት ነው። እሷ ናት ወይስ አባቷ መጥተው ካለ ፈቃዷ ወሰዷት ብዬ ራሴን ጠየቅኩ። ግን ፈጽሞ አልቆጨኝም። እንዲያውም እፎይታ ተሰማኝ። በገባሁ ቁጥር ከገበታው ላይ ተቀምጦ የሚቀዘቅዘው ምግብ፣ ከወንበሩ ላይ ተደፍታ የምታንጎላጀውና ስቆጣ ስናገር አንገቷን ዝቅ አድርጋ የምትቀበለኝ የባለቤቴ ትርኢት መንፈሴን እያወከ አስቸግሮኝ ነበር። አልፎ አልፎም ቢሆን ህሊናዬ ካሰቃየኝ ጤናማ አእምሮ ነበረኝ ማለት ነው። በባለቤቴ መሄድ ግን አንዱ የህሊና ልጓም ወለቀ። ከዚያ በኋላ በአራት ቀንም ሆነ በሳምንት ወደ ቤቴ መሄድ ፈጽሞ አላስፈለገኝም። ከመሸበት አድራለሁ። እንዲያም ሲል ሆቴል አርፋለሁ። በመኪናዬ ውስጥ እንቅልፌን የተወጣሁበት ጊዜም ይኖራል። አንድ ቀን በአጋጣሚ ሳልፍ ቤቱን ሌላ ሰው ገብቶበት አየሁ። ዕቃውን ሌባ ዘረፈው ወይስ ባለቤቱ በኪራይ ያዘው? አልጠየቅኩም። የረባ ዕቃ አልነበረም። ቢኖርም ያን ጊዜ ደንታ አላደረግኩም። አንድ ሰው ስድ ለመሆን ከፈለገና ከጀመረ የሚያግደው ነገር የለም። በተለይም ገንዘብ ካለ። እኔም ብዙ ነገር ሰርቻለሁ። ትንሽ የብልግና አነጋገር ነው ባትሉኝ ሴቶችን አሻንጉሊት አድርጌያቸው ነበር። እንደ ሴት ተታላይና ግብዝ ፍጡር አለ? ቆንጆ ነሽ በላት፣ ትፍነሸነሻለች። ወደድኩሽ ሞትኩልሽ በላት፣ ታምናለች። ላፋም ሼክን ሞዳኖቫን አሳያት፣ ትሸነፋለች። የስንቶቹን ሕይወት አበላሸው። በስንቶቹ ተጫወትኩ። ስንቶቹ በዘመኑ ወንድ ላይ ተስፋ እንዲቆርጡ አደረግኩ። ዝርዝራቸውን መዝግቤ ቢሆን ኖሮ በእርግጥ ሬከርድ ሰብር ነበር። በተለይም የደረሱ ልጃገረዶች ዋና አደኔ ነበሩ። በአንድ በኩል ጨዋነትና ይሉኝታ ሲሰማቸው፣ በሌላ በኩል ፍቅር ሲጠማቸው በቀላሉ ይሸንፋሉ። አንድ ሁለቴ ሮሜና ጁሊየትን ማንበብ ነው። ሮማንቲክ መምሰል ነው። ወጥመዴ ውስጥ በቀላሉ ይገባሉ። አንዳንዶቹ ጠንቃቆች ናቸው። ግን ከአልጋ ለማድረስ አገባሻለሁ በሞቴ እንጋባ ይባላል። ምናልባት የምትጸጸትበት ቢኖር በራሴ በደረሰው ሳይሆን የሕይወትና የእውነተኛ ፍቅር አስተያየታቸውን ስላቃወስኩባቸው ስለ እነዚያ ንጹሐን ነው። ምናልባት አንዳንዶቹ ወደፊት ወንድንና ፍቅር የሚባል ነገርን ላለማመን ምለው ይሆናል። ይሄ መቼም የአሁኑ ስሜቴ ነው። ያን ጊዜ ግን ሚሊም አልተጨነቅኩም።
بزي مكاكل يسدنتنا يعللينت نروين يهم باونو استيايتينو دنا بمك اجبت كيزي عند مشت يمجم مريعو ينن تاريكي لماورات وانا مكنياتيونين عدقا ودكبين يلم تتعلبين مالتي كربال اوتوموبيلين كان ديت زوار راس فراكمي كوند مدت بيت غبتشي نبر بندزي اللو نگر مجيم اكسپرتونن نبر سيد سيفلق سفر ميدنو مدت بچاسي كجلن دقمو بكيوسك كاكوموت يوند مدت بيت مقباتنو بامسا سانتين جماش برجي قوسكي ستعلو كزي مگار قرس وي مكسس اللبت كمشتو بسوس ساعت قدما اوتو مبيلين كافيچي سقبا عند نگر كوهالا يافنن وديو غروري تفتر رقا راسي اللي ماس لقق مكركو جن الهون اللينيم بمكينا يوست تدبكو عنكوين سووج من البات سوست سايانو يكرون وديو عشان نفونينا عندن يو متنفسس كاكت هيدرس غروين يات ابكا سيفتر رق ليلاو منغا غاين فلقاكو وديو عند برت بيتي بللي جسيل تاييين بزيجزي بدن قاتي ميون بمتافني امروين ساعتكو كزيا بوالا يونون بتككل علاوكوم بچاگن كافي عند نگر تغوتتو سيوتا قطلوم دمدم سيلين اندهلم لبادر گاللو كزيام بمكيناو رجم منگد وسدوننا كداگماوي منيليك هوسپيتال اسگبتو سراتنيوچو كمكينا سياوردون طلون طفو يخولو سيون يدمون مفسس لمكلاكل يمسل كافي لاي محرم كمتاسرو ليلا لمچوهم لمتنانقم ሰውነቴ በጣም ደክሞ ነበር ፍራት ደግሞ አለች ሆ ከበብቴ ስር ድምጽ በሌለው ሽጉጥ ቢያዳፍኑኝስ ያችን የምትብለጨለጩበይ ከልቤ ስር ቢሰቋትስ ምን አይነት ሰዎች ናቸው እንደዚህ በሰው አካል ያላንዳች ርህራህ የሚጫወቱ ምንስ በበድላቸው ነው እንደዚህ ያለ ጭካኔ ፈጸሙብኝ እስካሁንም ድረስ ከቶ መልሱን አልደረስኩበትም ወሬውንም በመጥላት ምርመራ እንዲደረግልኝ ለፖሊስ አላመለከትኩም ነበር ጓደኞቼ እጮኞቻቸውን ወይም ሚስቶቻቸውን ያባለኩባቸው ጎባኖች ይሆናሉ ብለዋል ሊሆን ይችላል የዚያን ምሽት እንኳን ካንዲት ልጅ ጋር ቀጠሮ እንደነበረኝ አስታውሳለሁ በሳምንት ውስጥ ድኜ ከሆስፒታል ወጣሁ ማለቴ ቁስሉ ዳነልኝ ግን በተቆረጠው ምላሴ አንደበቴ ዲዳው ነው ቀረ ለመናገር ሞክራለሁ የሚወጣው ቃል ግን ዲዳ ታታታታታ ብቻ ነው ከሆስፒታሉ እንደወጣው ወዲያውኑ ወደ ገዳም ሰፈሯ ልጅ እጂ ታታታታታ ስልባት ፈንድታ ተንከተከተች በጂ በሰውነቴ ንቅናቄ ላስረዳት ሞከርኩ ግን ቲያትር የማሳያት መስሏት ነበር እንዴ የጠፍተኔ ከረምከው አሬ ዛሬው ስለጉድ ነው ያ ልጅ ያለማቋረጥ ሳቋን ለቀቀችው በመጨረሻ ቢቸግረኝ ወረቀት አወጣውና ምላሴ ተቆርጦ መናገር አልችልም ስል ጻፍኩላት አዘነች ከዚያን ጊዜ ጀምሮ ከአለም ጋር የምንነጋገረው በወረቀት በኩል ብቻ ሆነ ወንድሜ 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 ምን ነው ምን አገኘህ ባክ ያገኘኝ ሁሉ ይጠይቀኛል መልሱን በወረቀት ላይ አሰፍራለሁ የመኪና አደጋ አላችኋለሁ ወይም ደግሞ መሪ እንደጨበጠ ሹፌር ጂም በማወዛውዝ ቡም ብዬ ግጭታ መለክታቸዋለሁ ነገር ግን ጥላቶቼ ራሳቸው አውርተውብኝ ይሁንም እንጂ አብዛኛው ሰው እውነተኛውን ታሪክ ሳያውቅ አልቀረም እንዴ ፊት ግን ፈጽሟል ተነካም እንዴት ነው ይያሉ የሚጠይቁኝ ነበሩ የምላሴ መቆረጥ አንደበቴን ከማሳጣቱ በላይ የሳይኮሎጂካል ለውጥ አመጣብኝ በሰዎች ላይ የበለጠ ጥላቻና ንቀት አደረብኝ ፍትወተ ስጋይ የበለጠ ባሰበት ባንደበቴ ደረሰብኝን መታፈን በሌላ በኩል ወጣ የመሞክሪ መስል ነበር ጉድለቱ አንደበት ብቻ አይደለም የወንድነት ወይም የሴትነት ስሜት አብሮ ይነካል እንደፈለከው በሮማንቲክ አቋም ለመሳሳምና ለመሳም አትችልም ዋናው የመሳሚያ ሐዋስ ጎድሏል በከፊል ጃንደረባ እንደመሆን ያህል ነው እኔ በህይወቴ አንዱን ትልቅ ጸጋ ስለተነጠቅኩ ሰው ሁሉ ሲጎዳ ሲሰቃይ ባይ አንድ አይነት ደስታ ይስማኝ ነበር ለማሸነፍ ለመጉዳት ህይወታቸውን ለማበላሸትና ለማቃወስ የምችለው ሴቶች ብቻ ነበሩ ተታላይ ፍጥረቶች ደካማ ፍጥረቶች
غير فطرتوج سلا تفطرواچو دنتال نبرين عندو عليج ساوقات لجا غرد نبرج ستفلغاين سنبتا عند كن كماكيناي وست يازچينينا كاشي ايله ادا گباوكو بتلين 100 بر ستچي حكيم گا اندتيد اسنا بچاتالو وددكوش بيي سلا سباب بكوات يصنسچو لج يماسادگلات مسلوات نبر يوا مكرين فصمان دونا ويم ديقالو انت اقفا قرتا لاوكم ليلو ادگمو اندزيو تمساسا چگر گچموات صنسونا مالتنو انتي انگواشالو انالكنيم اندي ستل تماتنچين تاريا كواون ايدلم ولاجوچي كو يكدونيال سوس من يلال عليج بچنقت يتقبطبطچ لما تاگس كالچالش حكيم عل سلملس كولات አሁንም 100 ብር ይጭኛይቱስ ራስዋን ገደለች ሲባል በኋላ ሰምቻለሁ ይም የሴቶች ዋነት አንዱ ጥይት ነው በቀላሉ ተስፋ ያደርጋሉ በቀላሉ ተስፋ ይቆርጣሉ አንድ ችግር በገጠማቸው ጊዜ ያለም ጻት ይመስላቸዋል የቀን ማስተዋሻሊዝም ቀን ወራትና የሰውስም ማስተዋስም እንብዛም አይሆንልኝም ነገር ግን ይህ ሁሉ ሲሆን ያባቲ ተስካር ቆጣና ርስቱንም ከሸጥኩ ምናልባት 6 7 ቶር አይበልጠው የፈንጠዚያ ጊዜ ደግሞ የሚበራው ሳይታወቅ ነው አንድ ቀን ገንዘብ ለማውጣት ባንክ ሄድኩና 735 ብር ብቻ ቀርቶኝ አገኘሁ ፈጽሙ እንዴ ባጭር ጊዜ ያ ሁሉ ገንዘብ እንዴት ያልቃል ማመን አቃተኝ ሂሳቡን አቀርቡ አንድ ባንድ አስረዳኝ በወደውም በጠላውም ሂሳቡ ልክ ነበር በድንጋጤ ክዋልኩ ከጥቂት ወራት በፊት ካለም ቁንጮ ላይ ተቀመጥኩ መስሎ እንዳልተሰማኝ ብርቱ የድንጋጤ ብርክ ያዘኝ ኃይሌም ትምክህቴም ገንዘብ ነበር በእኔ አውጣት 700 ብር ምን ያህል ጊዜ ሊያቆየኝ ይችላል ከጥቂት ቀኖች አልፍም ሌላ ገቢ ደግሞ የለኝም እንደገና ሥራ ለመያዝ ፈልግ ምናልባት ብዙ አመታት መንከራተት ይኖርብኛል እንኳን እኔ መናገር የማልችለው ዲዳይ ቀርና ደና ትምርት ያጠናቀቁት ባላ አንደበቶች እንኳን ምን ያህል ይለፋሉ ይፍተኛውን ስራይንም ያገኙት በአባቴ አማካኝነት ነበር 700 አምብር በተቻለ መጠን ቆጥባትና የምታልቅበትን ጊዜ ላራዝመው ሞከርኩ ከዋይት ሆርስ ብላክ ኤንድ ዋይት ዊስኪ ገባው ቀጥዬ ወደ ኮኛክ ከዛም ወደ መካኒሳው አረቄ ወረድኩ መጠጣት ነበርብኝ በየቀኑ ሳይሆን በየሰዓቱ አልኮልና ሲጃራ ማግኘት ነበርብኝ ካለነርሱ ልኖር አልችልም በመጨረሻው ጣሳ ቤት ርካሹን ካቴል ሊያዘው ካቶይ ነበር ነገር ግን በምንም አይነት ይሁን ማለቁ እንደማይቀር ታወቀኝ አንድ ነገር ብቻ ቀርቶይ ነበር አውቶሞቢሌ ወዲያው አንድ ደላላ ፈለኩና ግዢ አምጥቶልኝ በ2100 ብር ሸጥኳት ታኑስ 17 14000 ኪሎ ሜትር ብቻ ሄደች በደና የታዘች አብዛኛውን ጊዜ በአውቶሞቢል ውስጥ ስለመኖርና ብዙ ልጅ አገሮችም ስለማጓጉዝባት በየሰዓቱ አሶለውላትና ጥባት ነበር ቢያንስ ቢያንስ 3000 የምታወጣ ነበረች ነገር ግን እኔ በዚያን ጊዜ የምፈልገው ገንዘቡን እጅ በእጅ ጥሎ በጥርፊያ የሚገዛኝ ብቻ ነበር ምናልባት አንድ ሁለት ቀን ባድር ኖሮ በ1500 ብር እንኳን ሳልሸጣት አልቀር እንደነበር ይሰማኛል ማታ መጠጣት ነበርብኝ ሴት ማግኘት ነበርብኝ ጓደኞቼ የውሃ ሽታውን አልፈርድባቸውም እንደኔው ገንዘባቸውን ጨርሰው ሌላውን የሚያጫርሱ ነበሩ ከሌለኝ ምን እኔን አሳጀባቸው የገንዘብ የለሾች ክበባን አቋቁም ብቻ ትንሽ ቆጨኝ ልብሴንና የቤት ቃይን አለመከወኔ ነበር አው አሁን በችግር ጊዜ ደና ዋጋ ያስገኝልኝ ነበር ሌላው ቢቀር ለሶስት ለአራት ቀን መጠጥና ሲጃራ ያላኖሩትን ቅርት አገለግልም 50 ሺህ ብር እንዲያ ባጭር ጊዜ ውስጥ ቡን ሲል 2000 ብር ብዙ አልነበረም ወጪ ባደረኩ ቁጥር ያወጣው ስቆጥሮ ይበልጥ ያንስብኛል ለምን ጊዜ እስቲ ቆይ ከዚያ ቤት ያን ያህል ለገሊት 12 ብር ለሲጋራ ለታክሲ ምን ነው ገንዘቡ መቅኗጣ በተቻለኝ መጠን ቁጠባ ለማር ሞከርኩ አብዛኛውንም ጊዜ የማሳልፈው ከገዳም ሰፈሯ ልጅ ቤት ነበር ወድጄ አይደለም ግን ያለ አውቶሞቢል እንደቀድሞ
ብዙ መዟወር አልቻልኩም። ታክሲ የልብ አይደርስም። ወጪው በዚያው ልክ ነው። አውቶሞቢል ሲኖር ያለ ገንዘብም ብዙ ሴቶች ለማታለል ይቻላል። ግብዙች ባለ አውቶሞቢል ሁሉ ጨዋ ይመስላቸዋል። አውቶሞቢሉ ትልቅና አዲስ ሲሆን ጨዋነቱ በዚያው መጠን ይከብዳል። ገንዘቡ ለጊዜው በጣም ቢያስፈልገኝ የመኪና ያለ መኖር በጣም በደለኝ። ወጪ አልቀነሰችልኝም። ከአውቶሞቢሉ ሽያጭ ለገዳም ሰፈሯም ልጅ ትንሽ ሰጠዋት። ለምን እንደሰጠዋት አላውቅም። ምናልባት ወደፊት የሷን እጅ ማየቴ እንደማይቀር ተጠራጥሬ እንጀራዬን በወንዝ ውስጥ መጣሌ ነበርን። ከዚያም ከአልጋ ላይ ተጋድሜ ስጠጣና ሳጤስ መዋል ሆነ። ፖርሳይን እየሳሳ በሄደ መጠን ድንጋጤውና ጭንቀቱ እየተሰማኝ መጠጡና ሲጋራው ባሰብኝ። የሚጠብቀኝን ትንቢት በአልኮል ለመርሳት ሞከርኩ። ብዙ ጊዜ ፈጽሞ ራሴን እስክረሳ ድረስ እሰክር ነበር። በዚያው ጭልጥ ያለ እንቅልፍ ይወስደኛል። ብዙ አሰቃቂ ህልሞች አያለሁ። ስነቃም እንደገና ጠርሙሱን ማግኘት ነበረብኝ። አሁንም ስዕሉ ይታየኛል። በአልጋ ላይ የተጋደመ አንድ ሰው ከኮመዲኖ ላይ ፓኬት ሲጋራና ጠርሙስ ኮኛክ ዞቪሎስ በሲጋራ ትርኳሽ የተዝረከረከ ወለል። አዎ፣ ኑሮዬ ይህን መሳይ ነበር። ግን ይህም ስዕል ቢሆን ብዙ ጊዜ አልቆየም። አሁንም ገንዘቡ አለቀ። ምንም የቀረኝ ነገር አልነበረም። ሥራ የለም፣ ሳንቲም የለም፣ የሚሸጥ ዕቃ የለም። ጥገኝነቴ ከልጅቷ ነበር። እሷም ውለታ እየተሰማት ይሁን ወይም በመጠኑ ትወደኝ ኖራ የተቻላትን ያህል ረዳችኝ። እንደ ቀድሞ በገፍ ባይሆንም ሲጋራ፣ አረቄ፣ ምግቤንም የማገኘው ከእሷ ነበር። ግን በአንድ ወቅት ያልተንቀባረርኩትን ያህል የሴት እጅ አይቶ መኖሩ የበለጠ ያበሳጨኝ ነበር። መልኬንም በመስተዋት ስመለከተው ለውጡ ግልጥ ብሎ ይታየኝ ገባ። ፊቴ በልዟል። ሰውነቴ ጠውልጓል። ከንፈሬ ጥቀርሻ ሆኗል። ልብሶቼ ከትከሻዬ ላይ ዙቅቅ ይላሉ። እጆቼ ይንዘፈዘፋሉ። ትንፋሼ ልክ አይመታም። እንደማፈን ይቃጠዋል። በሽተኛ መስያለሁ። ራሴንም እጠላው ጀመር። ጠባይም እንደ አሮጌ ጨርቅ እየተብተከተከ በጣም ሳያውካት አልቀረም። በቀላሉ መቆጣት ነው። ደርሶ መከፋት ነው። አረቄ ሲያሰኘኝ እቆጣለሁ። ብላ ስትለኝ እቆጣለሁ። ወጣ እያልክ ነፋስ ተመታ፣ ተንሸራሸር፣ እስቲ ሥራ ፈልግ ስትለኝ አኮርፋለሁ። ሰው ገብቶ ሲጠጣ ሲጫወት እጠውፋለሁ። አንድ ቀን ውጭ አምሽቼ በሁለት ሰዓት ገደማ እያዛጋው ስመለስ መኝታ ቤቱ ከውስጥ ተከርችሞ ቆየኝ። አንኳኳ፣ ዝም። ደግሜ አንኳኳው። ማን ነው የሚል ድምፅ መጣ። በኃይል አንኳኳሁት። ከጥቂት ጊዜ በኋላ ልጅቷ በሩን ትንሽ ፈልቀቅ አርጋ ሻሿን እያሰረች ወጣችና መዝጊያውን የኋሊት ስባ እንደ አጥር ከመተላለፊያው ላይ ቆመች። እኔም እርሷን በእጄ ወደ አንድ በኩል ገፍቼ ለመግባት ስሞክር እግሯን አንፈራጣ ተከለችና ሰው አለ አለችኝ። አሁንም እንደገና ልገፈትራት ሞከርኩ። ሰው አለ ነው የምልህ፣ ጤናም የለ እንዴ አለች ምርር ባለ አነጋገር። የምን ሰው ስል ግንባሬን አኮፋትሬ በራስ ንቅናቄ ጠየቅኳት። የምን ሰው ልበል፣ ሰው ነዋ ስትል መለሰች። ችክ ስልባት ጊዜ እንደገና በቁልምጫ ውይ አየልዬ፣ ለምን እንደዚህ ትሆናለህ አለችና በክንዴ እየመራች ወደ ባንኮኒው ወስዳ ቀንዶ ቀዳችልኝ። ሰውየው ወጥቶ ሲሄድ እየተጎነጨው የጎሪጣ አየሁት። ጸጉሩ ግራጫ የመሰለ አዛውንት ነበር። ሚስት ትኖሮ ይሆን? የበደልነው ጎልማሶች ብቻ አይደለንም። ከዚያን ጊዜ አንስቶ በእኔና በልጅቱ መካከል ያለው ግንኙነት በትክክለኛ አነጋገር የሁለታችን አኗኗር በጣም የተወጠረ ሆነ። ብዙ አንጨዋወትም። አብረን እንተኛለን፣ ነገር ግን የፍቅር ድሬ አልነበረም። ስፈልግ ፍትወቴን እንደ አመጋገብ በዝምታ አደርሳለሁ። ሲያዛጋኝ፣ ሲያቁነጠንጠኝ መለኪያውንና ፓኬት ሲጋራውን እንደምታቀርብልኝ ሁሉ ገላዋንም ያለ አንዳች ስሜት ትሰጠኛለች። በዚህ አኳኋን አንድ ሁለት ወር ያህል አብረን ኖሩን። በዚህም ጊዜ ሁሉ እኔ ጠባይ እየባሰበት ሰውነቴም እየመነመነና እየጠወለገ ሲሄድ፣ በሌላው በኩል ደግሞ የእሷው ንግድ እየቀዘቀዘ ግንባሯም በይበልጥ እየተኮፋተረ ከመሄድ አላቋረጠም።
راسين تلاو السوانم تلاو من الوقت السوام عفاوت اتال تناقر اتشو منجي السوام ببقلا راسوان تلتا انينم تلتا يونال سايو دونا سايو واددو باند يانو انوار مروست يتتعملو فترتو چون النبر اندرقات اندو تعلا تيمت فلقمون واي سماينال جن يتليد عندو مرچاي لمنا بچا نبر يهوم نرو بيون بلي لاسيايت كلمنا يما يشال مونون يان جزيال تغنزبكم بزو كسر اللا تعلوكو يهي بزاب بين يالكو راسين عمّا كركوت ايّل بزيان كوان اسكمتشين زلقوال عالج كات اغبي عراكي مولو برچكو ياسكمت اجلين كزيام برچو ماهن كرب بادرگا كالگاو گرگي تاكمت اج لت كان مولو فزموال تنگا گرنم نبر كبه تالو تاون لتتانا لچا ووتهم گباونم هلو عينين ياغورة ترد كسو ملساو سنبجالو اكرا ربوا يقوم نگر مونو گبباين تياكيوا يال گبباين يمسل فتين كوستر رادرگي بمولو عينة تملكت قوات لا من تنشات تاسبن عالج اندگنا بلمنا قال راسين اووز عووزكو تنسات جنا ورقات النار ساسا بتتعلي استي تملكت يراسن يو تابلاشه ينين انوانوار لمن تادنا قف بنياله ستل برقاتا تايكتشين من دنيا متيو قالكو ناس عفكو متتبيتي كفتكوت لازدكي مسلحال ويس راسين سنقد دستت بتعلو اشي تاديا سل برساسو جانكوركو قلمت تبلا سوفونا نببتشنا لمنورنو منور يو تاس قددونو يكفاني ساسا قالو كمي كفاني غار جاوو تالو عبريو تنيالو ليلاين رو مرچاي لنجي مننا ايال اندي تلاس ردا عالج انك اگروا يج انكت زيمان ببربت كل منات تيوم بيس اف كلات بمن نور عالو تاريكين كاون قدمنا قره اللم كساهي بتاج عندمون انيا زمدي لنجي راسي بچاني راسيم راسيل لما استدادر يمجي لبت مويا يهو بچانو بني سفراون هلمنا التايوم اگجوان بجواس دقفتشنا انگتوان دفتاتا سبقباج مسكين مسكينوج ليلات دل سلاتو بزيا يسيتوج تنتاوي مويا بچاتا سمارو گنا متاتنا ببرج ملكوان بيون منم مايلم لمن بالات تاقويم بيز عفقو دي هاون السواء بالاق بتاو التايد نورو يتت اقانا ببر يمي لاساب دقمو سايج عرفين يالكرم انغتوان ندوازاك انا درقتشنا نيني ما قباو ويس ما انو نيني ما قباين ستل تايكتشن عقوم بسا يمسفون تانب بسلان ببر لمن عن قابام بيز افيس عالجرس تنكت كتا يمريت ساك ساكج كزيام كتاكمت اجبت تنساتشنا راسوان ينك انكج كيل فاس موكيل نهل بلا يلا ويس كالان تبلتي اللاي مسلهم هالجين كاكوما دينو لاي سيگاران الساچن ناكت عطلج ندنيم سايبزا الفو الفو تاچس عالج تكورو بيا يوات سيگاراونا بوننجن نا كفونيا استو عالجين كزيام دگنا راسوان نکن نکج بتاكلينو بسامانيا بما شوفوا يكو تعمل كاسايو عند جزي انيم سيتوچن انداشان قولي تجاوو تباچو نبار يودك ازافون انانا گرو يتغلابي توش اني انداشان قولي تتاي جمر كتاية تسماتي مسل ودياو انگا گروان كايرهچنا اشي مقاباتون تقابان كنزيا بوهلا من انهونا اللن ستل بلزبتا تايكاچين الملس كلاتم من الملس اللبرن ارسوان بيون عطي ايقوا كاني ملس لماغنيت عالنبرم لنين لسوام عراكيون قداتشنا نگقروان قطلج لتاستاد عدرينو استي راسين تملكتو هابتين جرسال كسراو التال من اميد لهم تسفاس قراجات بلنينا تسفام من لهم راسكم تسفا قرطال كاني عطشالم انديوم اني بودون بتالاو عندي متدادر يامو يالي يه كانتا بكولنو كاني بكولس اني لاستدادرانو رستالي سرالي ويس ولتاتش اللي منال النهيدنو
ተቆራኝቶ በመሰቃየት አላምን ይታለብኝ ንድል ብቻ ይልቋቋም አንተም ንድልህን ሞክር ደግሞ እነቱን ለመናገር ሀብትም ቢኖር አላገባህም ነበር ካብራክ የወጡት ልጆች የትም ያፈሰስክ እንዴት ተጠብቀኛለህ ብዬ ነው በዛብኝ እርግጥ የተናገረችው ሁሉ እውነት ነበር በቃላት የቀረበ ትክክለኛ የራሴ መስታወት ግን እሷ ማንነችና ነው ራሴን ልታሳየኝ የምትሞክረው ከሁሉ ከሁሉ ደግሞ ህሊናዬን የሚቀሰቅስብኝ ሰው በጣም ያናድደኛል ከመቆጣቴም የተነሳ ርሳሱን ጣልኩና እየተንተባተብኩ ጠረጴዛውን በቡጢ መታሁት በተለይ የዚህ ቀን ዝርዝር ሁኔታ የሚታወሰኝ ምክንያት አይገባኝም በአእምሮዬ ውስጥ ቁልጭ ብሎ ተቀርጾ የቀረው ይህ ቀን ይመስላል እንደገና አረቄ ለሁለታችንም ቀዳችና መልሳ ልታስረዳኝ ልትማጠነኝ ሞከረች ጊዜው ድንግዝግዝ ብሎ ነበር ሁለት ሰዎች ያውካኩና እየተሳሳቁ ከመጠጥ ቤቱ ገቡ እኛ የነበርነው ከምኝታ ቤት ነው ከዚህ ቤት ሰው የለም እንዴ አለ አንደኛው ልጅቷ አረቄውን ጠርሙስ ይዛ ወጣች መለኪያ ሲንቋቋ ይሰማል ከጥቂት ጊዜ በኋላ ተመልሳ መጣች አየለ ለምን ወጣ ብለህ ነፋስ አትቀበልም አለች ምን ማለቷ እንደሆነ ይገባኛል እንደሚገባኝም ታውቋለች ምንም አይነት ጸያፍ በሌለበት አረፍተ ነገር ቢሸፋፈንም አነጋገሯ እንዲገባኝ አድርጋ ነበር በጨዋነት አነጋገር አልጋውን ፈልጓለውና ውጣልኝ ማለቷ ነው ገንዘባቸውን ከፍለው ፍላጎታቸውን ለመውጣት ሰዎች ከውጪ ተፈበቃሉ እንደ ጥጋብ ዘመኔ ቢሆን ኖሮ ከፊቴ ላይ ከሰው ጋር ከማንም ሰው ጋር ስትተኛ ባት ቅሬታ ባልተሰማኝ ነበር ወጣብዬ ይበልጥ ሽክ ያለችዋን በመመገብ ያሸናፊነት ስሜቴን ለራሴ ገልጽለታለሁ አሁን ግን ሁናቴው ሌላ ነው ከቅናትም ይልቅ ጥቃት ክፉኛ አቃጠለኝ ገንዘብ በማጣቴ ማንም ውርጋት ጎረምሳ ካልጋ ላይ አስነሳኝ ፈጽሞ እልህ ያዘኝ ወይ ፍንክች ጫማዬን አውላለኩና ከብርድ ልብሱ ውስጥ ገባሁ የሚያንቀሳቅሰኝን ወንድ እስቲ አየዋለሁ አልኩ በወዴ ልጅቷ ከመኝታ ቤት ወጣችና ትንሽ እንጥፍጣፊ የቀረውን የአረቂ ጠርሙስ ይዛ ተመልሳ መጣች በቤት ውስጥ ያለኝ ይህ ብቻ ነው አለች ምርር ባለ አነጋገር የኮካኮላ መግዣ እንኳ የለኝ ባለቤቱ ኪራዩን ዛሬና ነገ ባትከፊ ትወጫለሽ ብሎ አስጠንቅቀውኛል አየለ ለምን ታሰቃየኛለህ እኔ ብረዳ አልጠላም ግን አንተም እንደምትረዳ አይነቱን እንጂ መልስ አልሰጠዋትም ዝም ብዬ እንቅልፍ እንደወሰደው ሰው በብርድ ልብሱ ተጠቅልዬ ተኛው ከአልጋው ላይ ተቀመጠችና የተሸፈንኩበትን ብርድ ልብስ ገልጣ አየለ ልለምን አለች አነጋገሯ ከማባበልም ይልቅ የጭንቀትና የዛቻ ነበር እኔ ግን ወይ ፍንክች የእልህ ሰይጣን ሰፍሮብኝ ነበር በመካከሉ ሰዎቹ ሲወጡ ቆቴ ተሰማኝ ከመኝታ ቤት ውስጥ ሰው እንዳለ አውቀዋል ጭቅጭቅ ወይም አምባጓሮ አልፈለጉም በዚህ ጊዜ ልጅቷ ፊቷን በመዳፏ ሸፍና ተንሰቀሰቀች ብዙ አለቀሰች ተማረረች ምን ነው ጌታዬ ምን እድል ነው የጣለብኝ እስከዚህ ድረስ በድየው ነው ፍጠረኛ አላልኩት እናት አባቴን ወሰደብኝ ሳልፈልግ ችግር ላይ ጣለኝ ደግሞ ከአንተ ጋር ያገናኘኝ ምን አጋጣሚ ነው አይ ፈጣሪ ከእንባዋ ጋር ሌላም ብዙ የዋይታ ቃል አፍስሳ ይሆናል በደንብ አላዳመጥኳትም እንባ ይተናነቃት ነበር እኔ ግን ከቶ ምንም አልተሰማኝም የሴት እንባ የያዘው እንባ ነው እንዴ እኔ ስቸገር ለምን አብራት ትቸገርም ገንዘብ ሳጣ ነው ከቤቷ የምታባረረኝ እየተደጋገመ በአእምሮ የሚመላለሰው ይህ የንዴት ሐሳብ ነበር እኔ እንደተኛው እሷ ከአልጋው ላይ እንደተቀመጠች ለብዙ ጊዜ ያህል ጸጥ ብለን ቆየን ሌላ አንድ ሰው ገባ ወጥታ ተቀበለችው ጥቂት ቆይታ ምናልባትም ዋጋውን ተናግራ ተመለሰች አሁን በቁጣ ተሹማ ነበር ትወጣልኛል አትወጣም አለች ባማረረ ትእዛዝ ዝም አንተን እኮ ነው መልስ የለም ኦ
من يجمالك بنيالتي كم يجمالك بتدو يجمالك اني تو بلا برد لبسون كلاي لاي ستقف انيم تورات جونا يتفي سدن بابس سدون ياد بلالك اجو وطاج كتكيت ركي كاوش بوالا اجاج جردو لان اقبو ولد سلاماوي پوليسو چي يمراج كتفالج كارسوال الدواد دبن دتنسا جامعين سالا تلق كالغا ولاي تكم جين ببر السونو بكفلوست ليلا سون داللولو بتاعتوال اي تاملك كتجاجو ولدتو پوليسوچ ارس ورساچو تيايو انيم افينات تاممي سوستونو يچال كتنيا كلنك تاسايو هاجو گيتاي تلق سونوت لمن سيتلي جاس چگرالو علي بشمقل الناندبت فلاس فامتا الكبوري من يوكال سلانيت اللقنت من يوكال سلولة تاتشنجني منت من بلانك راجيون من المال فلقو بچاسو الطولي علي چاچو بدوبي تتطوبين البلا كساينو ويس بدوبي تنيتو البلانو انيس بابا كولي جنزوين كفيي يمي قباين ينقل قالو تالا جنيوم بالنوروس ያንደ በቴ መታሰር ለዚያን ጊዜ በጣም በደለኝ ምን ተባተብ ይስቁብኛል አይገባቸው ጽፌ ራስረዳቸው በመኩር አይቀበሉኝም አይገባቸው ጭራሽ የማያነቡ ማህይሞችም ይሆናሉ ባብዛኞቹ አስተያየት ከሴት ጋር የሚጣላ ሁሉ ዋጋ የለሽ ፍጡር ነው ነገሩማ እኔስ ምን ዋጋ ነበረኝ ባይኔም ገድላቸው ይመስል እየገላመጥኩ ዝም አልኩ ይነሱ ጌታይ ሲላዘዘኝ አንደኛው ርሶን እኮ ነው ሰውዬ ሰውዬ በክብር ብትነሳ ይሻላል በንዴት ብግና አልኩ ጌታይ ሰውዬ ይሻላል ተደብ ብዬ በሆዴ ሰደብኩት ከዚያም ዝም ብሎ ያዳምጥ የነበረው ፖሊስ አረ ቁልምጫው ምንድነው አለና በክንዴ ጎተተኝ አልኩል ሰይትና ሲጋራ ባጠቃው ሰውነዚ ጥቂት ተፈራገጥኩ ግብግብ ልጋጠም ሞከርኩ ነገር ግን በቀላሉ ክንዴን ጠምዘው የፍጥኝ ያዙኝና እየገፋ ሶጡኝ አሁን እስቲ ምን ተጠቀማለ ስትል ኮደ ጀርባዬ ሰማዋት ምክንያቱን ሳላውቀው ካለፈው ሁሉ ያሁኑ አነጋገሯ ሰውነቴን አቃጠለው ምናልባት ማሸነፏና መሸነፈይ ተሰምቶኝ ይሆናል ከነሱ ነጥቂ እርሷን ልተናነቅ ሞክሬያለሁ ከዚያ በኋላ የሆነውን ግን ፈጽሞ አላውቅም በህይወቴ ውስጥ አንድ የጨለማ ክፍል ሆኖ ቀርቷል ከቶ ምንም ነገር የማይታየኝ ፍጹም ጨለማ በኋላ እንደተነገረኝ ፖሊሶቹ ከቤት ገፈታትረው ካስወጡኝ በኋላ ከመንገድ ላይ ለቀውኛል ምናልባት ስደናበር ከአንድ ኤሌክትሪክ ምሰሶ ጋር ተጋጭቼ ይሆናል ወይም ፖሊሶቹ በዚያች ዱላ ኮርኩሞኝ ኖሮ ይሆን በትክክል አልታወቀም ብቻ ከግንባሬ ላይ ፍንክት ተገኝቷል አሉ የት ስንከራተት እንዳመሸውም አይታወቅም ከምሽቱ በአምስት ሰዓት ላይ ወደ ልጅቷ ቤት ተመልሼ ሄዳለሁ ከዚያም ልጅቷ አንድ ገበያተኛ ሸኝታ ካልጋዋ ላይ እንደተጋደመች አገኛታለሁ በባንኮኒው ላይ ከተደረደረው መካከል አንድ ባዶ ጠርሙስ ጨብጬ ቀስ ብዬ ገባና ለመጮህም ሆነ ለመከላከል ፋታ ሳልሰጣት ከተኛችበት ጭንቅላቷን ፈጠፍጧለው ምናልባት ብዙዎቹን ያስደነቃቸው ከዚህ በኋላ ይሰራውት ነው ልጅቷ ካልጋው ላይ በደም እንደተበከለች ከኮሜዲኖ ላይ የነበረችው ትንሽ ሬዲዮና አምስት ብራንስጪ በቀጥታ ወደ ሶስተኛ ፖሊስ ጣቢያ ሄዳለው ከዚያም ራዲዮኑንና የአምስት ብርኖት ከተረኛ ፖሊስ ፊት ላይ አስቀምጪ ጠረጴዛውን በቡጢ ዱብ አረጋለው በመጀመሪያ ሰካራም መሰልኳቸው ከዚያ እየተንተባተብኩ እጄን ሳወዛውዝባቸው ደግሞ የባሰውን ግራ ገባቸው በፖሊስ ጣቢያ ብዙ አይነት ሰው ይጣራቀማል ሰካራሙ ወፈፌው ጥጋበኛው ሌባው ስራፈቱ ፖሊሶች ይሄ ሁሉ ያስገርማቸው ሆኖም የኔ ሁናቴ በጣም አስደንቋቸዋል ግራ ገብቷቸውና ፈዘው ሲመለከቱኝ ከጠረጴዛው ላይ የነበረውን መዝገብ ስቤ ጥሪቷ ይሄው ብቻ ነው አስቀምጡላት ሬሳዋንም ሙና ተረከቡኝ ብዬ ጽፋለሁ እርስ በርሳቸው ይተያያሉ ይሳሳቃሉ ገፍትረው ያስወጡኝ አስባሉ በዚህ ጊዜ
አንዱም ፖሊስ በክንዱ ይዤ ስጎትተው ሊነጥቀኝ ሲቃጣ ተረኛው አዛዥ ምናልባት ካማኑኤል ያመለጠ ብድ ይመስለኛል ይህንን ዕቃ ወደ ሰረቀበት ቦታ ይሄድ ይሆናል ተከተሉት ብሎ ያዛል እብድ የሚለው ቃል በኔ ላይ ሲጠቀስ የመጀመሪያ ጊዜ ሳይሆን አይቀርም ከዚያ በፊት ግን ሰካራም ከሚለው ቅጽን ገና አላለፍኩም ነበር እኔ እየመራው ፖሊሶቹ እየተከተሉ በቀጥታ ከልጅቷ ቤት አደርሳቸዋለሁ ከዚያም መኝታ ቤቱን በስነ ስርዓት ከፍትና ያቻትላችሁ ብያሳያቸዋለሁ እንዴት ድንግጦ ይሆን ልጅቷ በግንባሯ ተደፍታ ካልጋው ላይ ተዘርራለች አንዱ ብርድ ልብስ ከወለሉ ላይ ወድቋል አንዱ እግሯ ከአንሶላው በላይ እስከ ጭኗ ድረስ ተጋልጧል ከወጣሁ በኋላ ተንፈራግጣ ነበር ማለት ነው ከጭንቅላቷ የሚፈሰው ደም ፍራሹን ረዝርዞ ካልጋው ስር ይንጠበጠባል ከዚያም ኮለል ብሎ አንድ ቀጭን መስመር በመስራት እስከ በራፉ ተጠግቷል በጣም አሰቃቂ ነበር አሉ ግን አልሞተችም ነበር ገና ታቃስታለች ፖሊሶቹ ወዲያው ፊሽካ ይነፋሉ መንደርተኛ ፖሊስና ወሬኛ ይሰበሰባል ወዲያው አላፊ መኪና ለምነው ልጅቷን ምኒልክ ሆስፒታል ሲወስዱ እኔን ጥቂት ቀደም ብዬ በፈቃዴ ወደ ሄድኩበት ፖሊስ ጣቢያ ይመልሱኛል ማረፊያ ቤት እገባለሁ ምናልባት የሻማ ክፍል ተብዬ ተደቁሼ ይሆናል ከግንባሬ ላይ ተገኘ የተባለው ፍንክት የሱ ይሆን ያም ሆኔ በአንድ በኩል የኔው ምርመራ ሲቀጥል ልጅቱ ታክማ ከሞት ለጥቂት አመለጠች አንድ አይኗ ግን ፈሰሰ ዋና መልኳ አይኗ ነበር ፖሊሶቹ ቃሌን በሚቀበሉበት ጊዜ ስቃያቸውን ሳያዩ እንዳልቀሩ ገምታሉ ስምህ የአባትህ ስም እድሜ አምሮን ይሳተ በዚህ ላይ ዲዳ የሚሰጠው መልስ ጅራትና ቁንጮ ሊኖረው አይችልም ግን ልጅቷ በሚገባ መስክራብኛለች የጣቴ አሻራም በጠርሙሱ ላይ ተገኝቷል ራዲዮና አምስት ብሩ ሌላ ተጨማሪ ኤግዚቢት ነው መጀመሪያ ከቤት ገፍቶ ያስወጡኝ ፖሊሶቹም እንደዚሁም ቃላቸውን ሰጥተዋል ወንጀሉን ለመፈጸሜ በቂ የሞቲቭ የቴክኒክና የሁናቴ ማስረጃ ነበር ለወንጀለኛነቴ 99 በመቶ እርግጠኞች ሆነዋል ጥፋተኛ ነህ አይደለም በአንድ ተከሳሽ ላይ ፍርድ ከመሰጠቱ በፊት ይህ ጥያቄ ይቀርብለታል ተከሳሹም ጥያቄውን በተስተካከለ አእምሮ መመለስ አለበት እኔም ፍርድ ቤት ቀርቤ በተከሳሽ ሳጥን ውስጥ ገብቼ ተጠይቄያለሁ ነገር ግን በአንድ በኩል አቃቤ ሕጉ ወንጀለኛነቴን የሚያረጋግጡ ማስረጃዎችን ይዞ ሲቀርብ በሌላው በኩል ደግሞ መንግስት ለኔ ያቆመልኝ ጠበቃ ፍርዴን ለመስማት አእምሮዬ የተስተካከለ አለመሆኑ ወንጀሉ ተፈጸመ በተባለበት ሰዓትም አእምሮዬን ስቼ እንደነበር በሐኪም አስመስክሮ በቂ መከላከያ ይዞ ኖሯል ከዚህም ጋር ልጅቷ አካሏ ቢጎድልም በእሷ በኩል አልፈልገውም ብላ ፈርማለች በዚሁ ናቴ ወደ ዓለም በቃኝ በመውረድ ፈንታ አማኑኤል እንድገባ ዳኛው አዘው ክሱ በዚህ ቆመ እኔ ግን ከልጅቷ ቤት በፖሊስ ተገፍትሬ መውጣቴን ብቻ እንጂ ይህ ሁሉ መሆኑ ፈጽሞ አላውቅም ተነግሮኝም ማመኑ አቅቶኛል ሊሆን አይችልም ፈጽሞ ይህንን ሁሉ እኔ አላደረግኩም እላለሁ ብቻዬን ግን ባምነውም ባላምነውም እሁን የደረሰና የደረሰብኝም ነው ሌላው ቀርቶ የፖሊስ ጣቢያው መዝገብ አለ በእንቅልፍ ልቡ እንደተወሰደ ወይም እንደተጓዘ ሰው ራሴን በአማኑኤል ሐኪም ቤት ውስጥ አገኘሁት አማኑኤል መሆኑን በመጀመሪያ አላወቅኩም ነበር አእምሮዬን በሚገባ ያወቅኩት አንድ ቀን ከሕክምናው ክፍል ጆሮ ግንዴን በኤሌክትሪክ ከተተኮስኩ በኋላ ነው ከዚያም በፊት በአንድ ጫጫታ በተሞላበት ክፍል መታሰሬ እርቃነ ሥጋቸውን የሚንቀሳቀሱ ሰይጣኖች ማየቴ በአንድ ነጭ ዲያብሎስ ጭንቅላቴን በእሳት መለብለበይ እንደ ሩቅ ህልም ትዝ ይለኛል እርቃኖቹ በሽተኞች እሳቱ ኮረንቲው ዲያብሎስ ሐኪሙ መሆናቸው ነበር ነገር ግን እውነተኛው ነገር ተቃውሶ በአእምሮዬ ውስጥ የቅዠት ዓለም መልክ ይዟል አእምሮዬ በአንድ ልዩ ምክንያት አንቀላፍቶ ነበር በኋላ ዶክተሮቹ እንኳ ትክክለኛ ትርጓሜ ላገኙለት አልቻሉም የሕክምና እንቆቅልሽ ሆኖ ቀርቷል ከኤሌክትሪኩ ትኩሳት በኋላ አእምሮዬ በሚገባ ሲነቃ ሐኪሙ መተኮሻውን መሳሪያ ያሰናዳ ነበር አካባቢዬን ዞሬ ተመለከትኩ
يتنين برغت متطبيت عيدلم حاكم بيتم عيدلم كبشتن يالغالال تنياو براغ باين كدوكترو ترابيزا لا ينبرون ورقة النار ساسان الساونا يتنى اللو تباكو من السامتين بييز فيس التوت دوكترو انين ناسوفن بي يتراتا ملكتا نگرگن عمارن ياسلم ماوك يساكاتريك درسرون ترانا استرقومو كزيان كومبرو لاي تزنانتو تكمتنا تنش عمو سلنبر يهي عمرو بشتا هسبتالنو عون سندهتي سمال سيل باسترقوانيو تاييكين جن انجليزينيو غبتوين نبر دنانين سلس عفكولت جود عالنا راسون بفاقك تانك انك بماقستو ودليل اكفلين دزاور تدرق دكتورو عمروي بدنجت من ملسو لمردات على اسجرون كفيتي لان ببوتال كاتي عيكي تغنز بوتال بوهالان ده ترداوت يتزاور كوبت كفل ودبر رافو تتاقتو يميقينيو سوستنياو درجان ببر دنو لموتات يمي التواببكوت وهم تصفه اللاتشو يغمم تنيوش كفل مهونو نو يوش تنيوشو مدب بسوستي كفلال كتاج كدو بزرف بكول يمدان تصفه اللاتشو كاننا لليت لمليت يمايشلو يمجرشاوشو يامرو بشتنيوش يغنيالو دولتنياو درجا لمدان تصفه اللاتشو جن ህክምናቸው ረጅም ጊዜ የሚወስድ በሽተኞች አሉ። በሶስተኛው ደረጃ ገመምተኞች ናቸው። በጽዳትም በጸጥታም በሆናቴም ይህ እንደሌሎች ሆስፒታሎች አንደኛ ማረግ ሊቆጠር ይችላል። ግቢው ግን አንድ ነው። ከጥቂት ቀኖች በኋላ ደግሞ እንደገና ወደ ዶክተሩ ህክምና ክፍል ተጠራው። አሁን ደና ነህ? ተሽሎ የለም እንዴ? ይያለ በማጽናናት እንደ ጆሮ ማዳመጫ ይመስለውን الكتريك متكوشا بهولتو جورو غندي سكاو تكوساتو كاند سيكوند يبلتا يوسدم بزيا چاند سيكوند استغن بشتنيا الفوت يميملسو سكاي ليغلص ايچلم بزيا بميفلقلكو يغانم سات است تزفقو موطات نو انداند غزي امبول سنلووت يمسمان الكتريك شوك بزيا غمت ينات كونتچا نو ي بقطتا يميتكوسو انغولن نو دوكتورو متكوشاون كچنقلاتي لاو لقولين كومبرو لاي تزرري تنش كتنفسكو بوالا اهونم ورقتان سچي ليلا الكتريك كمنا دي درقلين فاسمو الفلقم دناموني بتككل يسمانيال يتاوكنيال بزيه مسك عيب بتمكنيات كتو اللم بييز افكونا ستوت تترقو منلت تكبلو كفنياستو علين بالكتريك متكوسون سكاوم اني يمجم مراو بشتنيا يدلوم ወደዚያ ክፍል በተጠራ ቁጥር የማይለቅስ የማይወራጭ የማይጮህ በሽተኛ የለም። ዶክተሩ ወይም ረዳት አስተዳዳሪው ሲያልፍ እንደ ህፃን ከጉልበት ወድቀው እንዴው ምን አጠፋው ይያሉ የሚለምኑ ሞልተዋል። አንዳንዶቹም ስቃዩ እንደ ፊርማ በአምሯቸው ውስጥ ተቀርጾ ያለማቋረጥ የሚያወሩት ስለርሱ ነው። ከመኝታቸው ላይ እንዳሉ መተኮሻው የተሰካባቸው ይመስል ጆሮ ግንዳቸውን ይዘው ያቃስታሉ። አውቋበዶቹ ደግሞ አንዴ ሲያቀምሷቸው ይናዘዛሉ ይባላል። ኤሌክትሪኩ ጥቁሳት በሽታቸውን ያባሰባቸውም አይጠፉም። የለመነው ያለቀሰው የተንገበገበው ሁሉ አይቀርለትም ነበር። ያም ሆኔ እኔ ግን አጣያቂ ልመና ሳይሆን በጥሞና የቀረበ ምክርና ማስጠንቀቂያ ጭምር መሆኑ ዶክተሩ በመገንዘቡ ወይም ጤንነቴን በማስተዋሉ ይሁን እንጂ ከዚያ በኋላ ኤሌክትሪኩ ጥቁሳት አልነካኝም። በዚህ ጊዜ መካከል አንድ ቀን ሁድ ከመኝታ ክፍላችን ተሰብስበን ስንጫወት አንዱ በሽተኛ መጥቶ ሰው ይፈልጋል አለኝ። በጥያቄ መልክ ራሴን ነቀነኩ። አንዲት ሴት ይዩናቸው አለ። ኦ ሴት? የምን ሴት? የማን ሴት ይዩ? በእጄ ይዤ የነበረውን የካርታ ወረቀት አልጋው ላይ ዘረገፍኩና ወጣው። ያስጠራችኝ ሴት ቀን ቆጠራውን ረሳሁት እንጂ አንድ ጊዜ ቤቱን ዘግታ ጥላኝ ሄደችው ባለቤቴ ነበረች። የእንጀራ ሳህን እንደታቀፈች ወደኔ ቀረበችና እንደምን ሰነበትክ? ሐኪሙ በጣም ተሽሎታል አለኝ። አልተገናኘንም እንጂ ሁልጊዜ ቆመጣለሁ አለች። አንገቷ እንደፋ አድርጋ በጣም በለሰለሰ አንደበት። ታዲያ ምን ይጠበስ? አልኩ በወዴ። ቁጣ ሳይሆን ስሜቴ ያፍረት ነበር። ለምን መጣች? ሊናይ ለመኮርኮር ነው? ለብዙ ጊዜ ያህል እንዲሁ ቆም
بمولو عين لاين قال تعين بمجرشا سهانون ستا تسناب تاني دج سهانون يجي ودك فليس جبا سمونو سكان كرني سنب بتوان كوكرلش تفتالين كسوس كان عندكن كارات كان عندكن يبيت مجو بسهاني متعلينيال كهيتن دونا علاوكم نبر بچا زبينيو سميني تران ناي ستنيال الفو الفو يبيت مجو بيمي متعلاتشو بشتنوش بتعمت كيتوش ناتشو بزيا منانيان جرانا زبت بتوت محل زوترن بايهون كشن يالكوت ينجي طيف انجرا مجو بسهاني ميدرسو بشتنيا ندى تلك نغر نيم تايو نيم بزيو بزو قادنيو چافر چيبت نبر جن يهولو سيون مانم دميل كلين يالاوكم نبر زبينيونم مالتا يكوتم مان ببايشلم لكاسو انات الكو بودي يمي درسن قولت تاينت سان نبر عندو يهينو بسالستو اند زيو متاكين ناس تراتشين تينن نتين تايكاتشين كزيام سانن نگاگر انديو قومن قوين بمجرشام يامتاكون سان ستاين يسنبتون يزايدج غوبنيتوا بزيو نيتا بزو غزي يتدگاگم قتلا تمطالچ اترالو موطالو دنا سنبتك ستل سلام تالا قربلينيالچ سلا دننتي دنتا اندليلين تكشاين نقنق ادرگالو انداند غزي يغوريط يتياين قومالن سانو ستاين بادون سان يزات يدالچ بمكاكلاچن فيتلفيت يماستاي اندائنت مگارجا نبر بني بكل أقول مقدردرنا أفرت جمرنو عندكزي أسمر رياب بارر قوات سيت ندى تلك بالو لتينيا أهن يني أستامامي مونا يميا كورا ويم يميا سرسط سميت على ستينيم نديتم ساتم مالبت السواقن عنقطوان ما كركرنا مشكورمن تفتروانو يم هلوانو كس بكس يقو بني توانكن بنافكوت متبعبك جمركو عندكزي فكامسكن ساتمتا كررچنا سهنتي ستاوكنا ستجنك سنبتا من نكات تسفاق ورطات وجي سلام تانكوا سنفقات نقديب الزيالم له ما نالي يالكوا السلاسلكو بسدستان يوكن ساوي فالقال سبان بيد عنكرا يمتا بتدفيا وطاو اونم سلام تال ستواتن جن في تيلاي كبفيتو يتلي يفقق تان داللبت تاوك اي نبر سالمت أكوي سنبت كوت إنفلوينزا مونو عليك يكر تابة متأيك عينت برغتن سونا تواغر تطوال انين تكبيي تملكت كوات عينوان تنغت كناس التادرغ عينن عين تغاجن فققالكو فققالك تفاتن بزوغ زيك ويين كزيام ككيسي ورقة تاوتاونا لجو چوس دناناتشو بيي تأيك كوات بني بكول مگارجاو سيگلت گنا يمجمريا گزي نبر باونتا راسوان اوزاوزج امبا يدستانبا سيتنانقات كغورو علي ياستاوقال سنسنبابتم لمجمريا گزي يهج سلامتا تسطاتن قنوم مولو اديس فكر اندياازو سو سياقونتنطنيو علي كونجو نچكو لني علات فكر كاينو علي بغادي نببيلم اندي لالو بچاي بميكتلو غزي لاس غوبنيش بيي بجي غابزكوات كزيام حلافيون اسفقدكونا بمجمريا ودنياو كفل وسدكوات لماس غوبنيو تيميا سافر كفل انبرم برد لبسو بانا بيونو يالغاورل في تسكاكله انسولاو نتا ياله نبر طواطوات بميغبا تنطفو يولال چاچاتانا چوتا يسمابتم يزي كفل بشتنيوچ ابزانيوچو يرغو ناتچو بيبزا كوبني نيم ياسچغروت سيگارا ستن يالو نو ينين منيتا بجا ملكت كواز كوللو مكاكل قومچنا زوراون بتمونا كاستوالچ بوالا دهنا نو عليچ قطيه ودا ሁለተኛው درجه وسدقوات ابدت يمياسق بيون كليلوچي بلت يمياسقو ايه كفل نو ب 30 عامتو امرو اندا 5 عامت حصان يمياسبو بشتهنيو الله اندا حصان لمفاقق يلال دهزاني كولات تفال ابدي يالي مياش مواتتو يميشل لو بزي كفل بزوينت طوعينا دراغو تتايال بزي كفل يالو تبشتنوج لبس يمي لبسو بيونم منيتابيتو كسوستنياو درجا يكوششة عالقاو كماشو تانتفو كماشو يتزرق الرقنو يهنن عالفن كهندنياو درجا سندرس
ከበራፉ ላይ ቆምኳት። በስተምራብ የሚገኘው ክፍል አምሯቸው ተቃውሶ ወንጀል ይፈጸሙ ወይም አሰቃቂ ወንጀል ከፈጸሙ በኋላ አምሯቸው የተቃወሰ በሽተኞች የሚገኙበት ነው። ልጁን አርዶ የቀበረው የደመኛው እንደም የጠጣው ህፃን የሚያሳርደው ቃልቻ ዲኮመንት የቀደደው ሰራተኛ እነዚህ ሁሉ በዚህ ክፍል ይገኛሉ። የክፍሉ ጽዳት ከሁለቱ የባሰ ከመሆኑ ሌላ አንድ ሌላ የተለየ መልክ አለበት። የዚህ ክፍል በሽተኞች ሁሉ በእግር ብረት ይታሰራሉ። ገና ከውጭ ሆኖ የእግር ብረቱ ሲጨለጨል ይሰማል። አንገቷን ብቅ አርጋ ጥቂት እንደተመለከተች መለስኳት። አደገኛ ክፍል ነው ይባላል። የመጨረሻውን ክፍል ግን አላስጎበኘኋትም። የመዳን ተስፋ የሌላቸው በሽተኞች የሚገኙበት የዚህ ክፍል ትርኢት እንኳን ሴት ልጅን ይቅርና ኮስታር ራውንድን ያሳቅቃል። ሁሉ ከእናት ሆድ እንደወጣ እርቃነ ስጋውን ነው። አንዱ አልጋውን ትቶ ከአልጋው ስር ይንከባለላል። ሌላው ኮለሩ ላይ ኩርምት ብሎ ይቀመጣል። እንደ ወጋግራ ቀኑን ሙሉ ከአንድ ስፍራ ተገትሮ የሚውለው በሽተኛም አለ። ከውጪ በጀርባ በኩል እንደዚሁ ራቁታቸውን ከአፈሩ ሲንከባለሉ የሚታዩ ብዙ ናቸው። ከእነርሱ መካከል የከረመ ጤነኛ በአመቱ ራሱ ታሞ መውጣት አለበት። እኔም በተሻለ አእምሮ ይህንን ክፍል ለመጀመሪያ ጊዜ ስመለከት ክፉኛ ሳልደነግጥ አልቀረውም ነበር። ሰው መሆኑን ያስጠላል። ክቡሩ ሰው እንዴት እንደዚህ ሊሆን ይችላል? ከፊቷ እንደተረዳሁት ከጉብኝቱ በተለይ ልቧን የነካው የሴቶች ክፍል ይመስለኛል። ሴት በመሆኗ ብቻ ሳይሆን ይህ ክፍል በተለይ ሐዘን የሰፈነበት ነው። ለምሳሌ ሸዋዬ ሸዋዬ አንቺ ሸዋዬ እያለች እንደ ቅዠት ልጇን ስትጣራ የምትኖረው በሽተኛ የማንንም ልብ ትነካለች። አንዷ በሽተኛ ሻሼን ነጠቁኝ እኮ ብላ እንደ ዋዛ ብታያት ጸጉሯን ያሰረችበትን ሻሽ ፈታ ሰጠቻት። ጉብኝቱ ሲጨረስ እንደ ማቃሰት ያህል በከባዱ ተነፈሰች። ጉብኝቱ ስሜቷን ክፉኛ አሰቃይቶት ነበር። ከዚህ ቀን በኋላ ሌላው ቀርቶ የኔንም ክፍል ገብታ አረገጠችም። ከውጭ ሆና ታስጠራኛለች። ከዚያም በግቢው ወደ ታችኛው ሰፈር ሳንወርድ ጥቂት እንሸራሸራለን። በዚህም ጊዜ የኔ ጤንነት ለፈተና ቀርቦ ነበር። ወደ ሦስተኛው ደረጃ የተሸጋገሩ የአእምሮ በሽተኞች ሁሉ የየዕለት እንቅስቃሴያቸው፣ አድራጎታቸው፣ ንግግራቸው፣ የፊት ገጻቸው የቅርብ ቁጥጥር ይደረግበታል። ዘበኞቹ፣ ቤት ጠራጊዎቹ፣ አልጋንጣፊዎቹ ሁሉ ለዋናው ዶክተር በእያንዳንዱ በሽተኛ ላይ ሪፖርት ያቀርባሉ። ከዚህም በተቀር በተለይ ለዚህ ሥራ የተመደቡት የሶሻል አገልግሎት ሠራተኞች አሉ። እነዚህ ሠራተኞች በሆስፒታል ውስጥ የሚገኙ አንዲት ሴትና አንድ ወንድ ናቸው። ዋናው ተግባራቸው ገመምተኛው ወደ ማኅበራዊ ኑሮ እንደገና መግባት የሚያስችለውን ምክር መስጠት ሲሆን፣ በሌላው በኩል ደግሞ ከሐኪም ቤቱ ለመውጣት የበቃ መሆኑንና ለመሆኑ ይመረምራሉ። ከውጪ ዘመድ አዝማድ ቤተሰብ ይጠይቃሉ። ከውስጥ በሽተኛውን እንደ ዋዛ እያጫወቱ ሁኔታውን ይመዘግባሉ። አንዳንዱ በሽተኛ ከአነጋገር እንዳይታወቅበት በመጠንቀቅ ዝምታ አብዝቶ ፈተናውን ይወድቃል። ሌላው ጮሌነቱን ለማሳየት ሲቀባጥር አለመዳኑን ይገልጣል። በሦስተኛውም ደረጃ ብዙ ዓመት የቆዩ በሽተኞች አሉ። አንዱ ሊያመልጥ ትንሽ ሲቀረው በአንዲት ስህተት ይወድቃል። ሌላው የቆየ በሽታ ያገረሽበትና ወደ ሁለተኛው ደረጃ የሚዘዋወር አለ። ብዙዎቹ በሽተኞች የሚታይባቸው አንዱ ትልቅ ጉድለት የውጨኛውን ኅብረተሰብ መፍራትና በራስ እምነት ማጣት መሆኑ ይነገራል። እኔ ግን ምንም ዱዳ ብሆን ከባለቤቴ ጋር እንደገና ከተገናኘው በኋላ የራስ እምነትና ተስፋም ይሰማኝ ስለነበር ከደንበኛው ውጭ የሆነ ጠባይ አላሳየውም። በየቀኑ እምነቴ እየጠነከረ የእሷ ማስተያየትና ሰላምታ ከፊቷም ላይ የሚነበበው ፍቅር እያጽናናኝ ሄደ። ከጓደኞቼ ጋር ብዙ ባልነጋገርም ዲዳነቴ ታውቆ ነበር። ግማሹን ጊዜ ስለማላስታውሰው እንደነገሩኝ በአማኑኤል ሁለት ዓመት ከፈጀው በኋላ አእምሮዬ ደና ስለተመለሰ ቢያስፈልግ እየተመላለስኩ ልታከም መውጣት የሚችል መሆኑን ሐኪሙ ፈቀደ። ባለቤቴም ዜናውን እንደ ትልቅ የምሥራች ነገረችኝ። በእርግጥም ትልቅ የምሥራች ነበር።
پیاس ساندی تو نیون عدیس کتماس تشاش لوال کم میچو بسند سرت کم می تاثر لبسون به میگه با کمی لبس زوم کا کلم حالون کو آهلوم باند به کل دمو تسکه سو سندی کبلاینون کامانویل بکر ویو تاو یاله گناله گنا یه سوگون آف به مفرات آمانویل تزگی چال کر اند کنود بالا بیتی یا باتوان اتومبیل کنن شوفیرو توزا دتاو تایم متاج مس آف توچین و دمی چر شگدم من به جمر رین بر لبسو چین یه مگم من ملاد شک آوچن راست ندا یک فل گوادنیو چی دوران کبوت ملک کتون آیل تلاشون میدیش نه الان دنیاو آمانویل کبابا ام استامتون بر گن گنال تشالوم بر سویت ولو آنچینو من از کباب ترال کانتا گاروزی سیال از زینو رالا سیل لیلاو تکوتاو انیم کو سامن تلوت آنی آله کشنه ای تبالو وداد ولگیزی سامن توت آلو اندالنو بت آمی از زنینیال اندان دگیزیم بچاونی یه تکم متا سیالک سایت چوالو اما آنوی لگب باو گنابل جننتو نو اند گیزی اند تل گوینی متاو الفو الفو انداند نگر سی تاییکون پا امالالسو تا دستو سی آمسک گنوت آل چا آل من بلو اند گنابی تاییکوت چنکلاتون بتاتو یه تکومه کلالید یالو کشنین ابر سنسلتا چوالو لکون کوا سی سکو بطی نورالو لیلاو رگمو وکاین سکاون تا گومبسو یردائیم کن نزیب دوچگاری نورالسو متنی سیل اند تینا ما تمار ره یه خلوصیون بالا بیتی که برانداو لایک اومات تبکای نبر یه متت علاو نگر بینور اندو که کفلات چم مقبات نو ابدت تگابی مثل راسین امنگل تلالیچ بزیا خلو رات حلگای نگو بینیچو اندگیزی بچا نبر بطر رفگن تنچه من دونه که اوچیونا تستر رای نالیچ گوازین تکلیی لشوفیرو شکم کننا بلو دناونو لجوچ بیی یکر بگوادنیو چن یه چبت کو تسنابت کواچو کلیلاو تلک کفل گبباو نا کولا لوائک اومی بسنبت اجینا وزاوز کلاچو یاستو علینگن علن برم گماشو چفرال گماشو تنیتوال گماشو کبویاورال متواجره مسلوچو یونال آیل علین اسکان درسی التناگرو اندوی کفل گوادنیای ملکا مدل دگن اندات ملس از اللی لحلو جنسی چبت باین با چفف بلو نبر انیم تسفادر گالو مالکو تندو آزا گن انگا گرو لبین نکتوس نبر کزیب اللی تمل کامنیوت منال بطلی اندنی لالو ابزانیو چون یک کفل گواردنیو چی لیشنیو سکبرن داو درس اتو نبر اوتوموبیل آست کمگ باعتی بفیت با هرمادون دمیزمت منگدنیا فیتی ملس کننا کندین آوز آوز کلاچو با چفاو هرگه بگه بولی اوتوموبیل است سگوام سلن نسو اسب جمر تکی توچو یه لب یکر بگواردنیو چی ناچو کهو چنگاو کتین همه آلا میلک بزیا کفل است اونه تنیا گواردنیو چاگین چارلو لگنزب سیلوی مایت تگو یه لب باچو نیمی گلتو سلنی مید منی سم ماچو گماشو چو ملکام دلی منیو لنیو نال گماشو چو ینین دل بگو گوتی تواب بکو نال بنای موتات امرو اچوی میافیز آیتا فام او کنی تشاله تینا مامرو اللہ چو حالو اندیاوم کود چنگو علمی تشاله تینا مامرو اللہ چو حالو منال بات بطام تک کلنیاو تینا مو امرو اچو کود چنگو علم گار سلال تستکاک کل ابدوچ تبلوال لیلاوی سک بات چوال انسوم بلیلاوی سک آلو یاشو فالو کاساوی نکاوت بیونوتن کچنوان کورکونچ منگر زلکن کاردیس کتماو ترمس سنگوان ابر بالا بیتی یموچاون فکاد لزبینیو ست ست علایهوم سلامتا گچ آدرگو اشو مبیتی بالا دناون بیم سنابتی گبائن ابر کزیام زبینیون آفنه برون سبرن لماملت اتماع کرن بس گیزی تاووسن ابزانیو چاچن امانویلن امننایو اندا حکیم بیت سایو اندا علم بکائن ابر گاریو یک گافال سایچن تو یک باررال گرنیاوی ترام مسال شوفیر آجن کلاکسون یا لما قوارتی نفال
እንጨት የተሸከመው ሰው ኩበት የተጫነው አህያ በጥድፊያ የሚራመደው እያዘገመ የሚጓዘው ተቀምጦ የሚለምነው ሻጩ ገዡ ደላላው እቃው ጩኸቱ እንቅስቃሴው እንዴ ጸጥታው ከአማኑኤል ምንም እኮ አይሻል የሚል ስሜት አደረብኝ። ከዚህ ተርመስማሽ ህዝብ መካከል ስንቱ ነው ከነዚያ ጓደኞች የተሻለ አእምሮ ያለው ብዬ ራሴን ጠየቅኩ። አየለ ስትል ባለቤቴ ጠራችኝ። በሐሳብ መዋጤን አይታ ቀና ብዬ አየኋት። ተያየን። ከዚያም በአባ ኮራን ሰፈር ከጋሪው ጋር እየተጋፋን አልፈን በዮሐንስ ዘልቅ በመስፍን አረር መንገድ ወጣንና አባቷ ግቢ አመራን። አፈርኩ። ፊታቸውን እንዴት ላየው ነው? ከነገሩ ሁሉ ምነው የዛሬን ብታልፈኝ ስል በሆዴ ጸለይኩ። ነገር ግን እንደፈራሁት ወደ መኖሪያ ቤታቸው አልገባንም። ከግቢው ዳርቻ ፊቷን ወደ ውጪ ሰጥታ ከምትገኘው ቤት ስንደርስ አውቶሞቢሉ ቆመና ባለቤቴ ቀደም ብላ ወጣ። ጓዙን አቀብለኝ አለች። ከዚያም እየመራችኝ ቤቱን ከፍታ ገባን። ግሩም ነው። ከዚያ ጫጫታ ትርምስና የመንጋ ኑሮ በኋላ ሌላ ተጋሪ በሌለበት ክፍል መግባት እንዴት ያስደስታል! ጸጥ ያለ ክፍል፣ አረንጓዴ ፎቴ፣ እፎይ! እንደ ቸኮለ ሰው ሄጄ ገርፈጥ አልኩበት። ጓዙን ይዛ ወደ ሌላው ክፍል ገባች። ተከትያት ሄድኩ። መኝታ ቤቱም እንደ ሳሎኑ ያማረበት ነበር። አዲስ ቁም ሳጥን፣ ራዲዮ። የኔ አይን ግን ከአልጋው ላይ አረፈ። የሚውጥ ፍራሽ፣ አዲስ ብርድ ልብስ፣ ንጹሕ አንሶላ። መዓዛው ብቻ ሰውነቴን አረካው። እፎይ አልኩ አሁንም በናፍቆት ከአልጋው ላይ እየተገረደስኩ። ምናልባት በአድራጎቴ ሕፃን መስዬ ይሆናል። ነገር ግን ከዚያ ደረቅ አልጋ፣ ከዚያ የኮረንቲ ሕክምና፣ ከዚያ ሰንሰለት፣ ከዚያ ሁከት በኋላ አይፈረድብኝም። አዲስ ሕይወት ነው። ጸጥ ያለ አካባቢ፣ የጸዳ ክፍል፣ የሚታዘዝ አሽከር። በኮረንቴ የሚተኩሰው ሐኪም ሳይሆን በፈገግታ እንደ ሕፃን ልጅ የምታቆላምጥ ወይዘሮ። የጓደኞቼ ዕድል አሳዘነኝ። በአዲሱ ንጹሕ አልጋ ላይ ጭልጥ ያለ እንቅልፍ ወሰደኝ። ስነቃ መታጠቢያ ሙቅ ውሃ፣ መለወጫ አዲስ ልብስ ተዘጋጅቶ ጠበቀኝ። ሰውነቴ የታደሰ መሰለኝ። ራት በልተን ጥቂት እንደ ተዝናናሁም አባቷ ሊጠይቁኝ መጡ። ልጄ እንደምን ከረምክ? አሉ። ሩቅ አገር ንግድ ደርሼ እንደተመለስኩ ነጋዴ። ከዚያም አከታተሉና መቼም ስላልጠየቁ ይቅርታ አድርግልኝ አሉኝ። ስለ ጤንነቴም ስለ አኗኗሬም እምብዛም አልጠየቁኝም። እኔን ላለማስከፋት ይሁንም እንጃ ወይም በሌላ ምክንያት ስለ እኔ መነጋገር አልፈለጉም። አባትና ልጁ ስለሚታደሰው ቤት፣ ስለ ልጁ ትምህርት፣ ስለ ሌላም ጉዳይ ከተጨዋወቱ በኋላ በሉ ደህና አደሩ ብለው ወጡ። በሳሎን ውስጥ ሁለታችን ተቀምጠን ሳለ ልጆቹስ ብዬ ጻፍኩና ሰጠዋት። መገናኘት አፈሩ ስትል ተነሳችና ከጥቂት ጊዜ በኋላ በክንዳቸው እየጎተተች አመጣቻቸው። ክንዴን ዘረጋሁላቸው፣ ግን እነርሱ አንገታቸውን አቀርቅረው ከወለሉ ላይ ቆሙ። አባባን ሳሙት እንጂ ብላ ስታዛቸው አሁንም እየተሽኮረመሙ ቀረቡኝ። ለእነርሱ እንግዳ ሰው ሆኜባቸዋለሁ። በአባት ፍቅር እቅፍ አድርጌ ልሞጨሙጫቸው ፈለግኩ፣ ግን ለመጀመሪያ ጊዜ በሙሉ ልብ እንደማይቀበሉኝ ተሰማኝ። በንግግር እንዳላግባባቸው አንደበት የለኝም። የትምህርት ቤት ጓደኞቻቸውስ የእብድ ልጆች እያሉ ሲሳለቁባቸው ኖሮ ይሆን ብዬ አሰብኩ። ባለቤቴ የስሜቴን ጭንቀት የተረዳች ይመስል በሉ ልጆች ሂዱና አጥኑ ስትል ወዲያው አሰናበተቻቸው። ከሁለት ዓመት ደረቅ አልጋና የመንዝ ብርድ ልብስ በኋላ እንደገና በምቹ አልጋ ውስጥ መተኛት መቼም የሚጠገብ አይመስልም። ከሁለት ዓመት ብቸኝነት በኋላ እንደገና ከሴት ገላ ጋር መነካካት ገነት መግባት ነው። ከአማኑኤል የወጣሁበት የመጀመሪያው ቀን በዚሁ ናቴ አለቀ። ግን አዲሱን ሕይወት ገና መጀመሬ ነበር። የአማኑኤሉ ጓደኛዬም እንዳትመለስ እጸልይልሃለሁ ሲል ተመኝቶልኛል። ሁለት ወር ያህል እንደ ሕፃን ልጅ ተያዝኩ። የቀረኝ መጎረስና መጋት ነበር።
አየለ ተነስ ፊትህን ታጠብ ቁርስ ደርሷል አየለ ጺምህን ተላጨው እንጂ ዛሬ ልብስህን ቀይር ባለቤቴ የምሰራውንና የማልሰራውን የዕለት እንቅስቃሴን ሁሉ ስትመራ በትዕዛዝ መልክ አልነበረም ትዕዛዝ እንዳይመስል በጣም ተጠንቅቃ ነው እንዴ ብታደርግስ ትለኛለች በዚሁም ጊዜ የአማኑኤሉን ዶክተሬን ሶስት ጊዜ ያህል ጎበኘውትና መረመረኝ ጤንነቴም እየተሻሻለ በመሄዱ በጣም ደስ አለው አእምሮዬ ብቻ ሳይሆን ሰውነቴም እንደዚሁ መታደስና መለምለም ጀመረ ጧት ቁርሴ ቅንጬ ነው ቀን ጥብስ ይቀርባል ማታ ሾርባ አለ ከዚያም ከሰዓት በኋላ በአማቻ አውቶሞቢል እንደ መኳንንት ከኋላ ተቀምጠን በሹፌር እያስነዳን በገፈርሳ በሾላ በቦሌ ተንሸራሽረን እንመለሳለን ሳሎን ተቀምጬ መጽሐፍ በማንበብና ሙዚቃ በመስማት ከአውቶሞቢል የኋላ ወንበር ተንፈላስሼ የሀገር ውበት በመመልከት ሕይወትን በእርጋታ ማጣጣም ጀመርኩ ሳምንት ያህል በሶደሬና በቢሾፍቱ እንድሰነብት ተደረገ ሰውነቴም በአስደናቂ ፍጥነት እየዳበረ ከመሄዱ የተነሳ ቅርጼን በመስታወት ስመለከተው እንዳልወፍርና እንዳልበላሽ ሳልሰጋ አልቀረውም ከተፈጥሮዬ ውፍረት አልወድም ይህ ሁሉ ሲሆን የቤታችን ወጪ የሚመጣው ከአባቷ ቤት መሆኑ ይታወቀኝ ነበር ባለቤቴ ሌላ ገቢ እንደሌላት እርግጠኛ ነኝ ይህም በአንድ በኩል የመዝናናት ስሜት አልሰጠኝም የሰብአዊነትና የወንድነት ክብሬን ለማግኘት ጤናማነቴንም ለማስመስከር ብፈልግ ከጥገኝነት ኑሮ መውጣት እንዳለብኝ ተሰማኝ አዎ ራሴን መቻል አለብኝ አለበለዚያ አለኝታዬ የተሟላ ሊሆን አይችልም ምንም ሁናቴው የተለየ ቢሆንም ጥገኝነት የት እንዳደረሰኝ አስታውሳለሁ ራሴን ካልቻልኩ ሌሎች ከቶ የሚገባውን ከበሬታ አይሰጡኝም ግን እንዴት አድርጌ ይህ ጥያቄ በአእምሮ የመመላለስ ሲጀምር ባለቤቴ ስሜቴን ከፊቴ ላይ አንብባ ይሆናል አንድ ቀን አየለ ሥራ ብትጀምርስ ስትል ጠየቀችኝ በመገረም ትክ ብዬ ተመለከትኳት ምን ሥራ ንግድ ከገበያተኛው ጋር በምን አንደበት ልገናኝ እችላለሁ በወረቀት የሚጽፈውና የሚያነበው ስንት ነው የመቋቋሚያውስ ገንዘብ ከየት ይመጣል ያው ከአባቷ ንብረት ጥገኛ ሆኜ ልጀምር አይኔን ጭፍና አደረግኩና ማሰብ ጀመርኩ ማለቴ ሥራ ፈልግና ተቀጠር እስቲ አለች እንደ ጠንቋይ ሐሳቤ የታያት ይመስል ራሴን አወዛወዝኩ ከዚያም ወረቀት ሳብኩና ማን ነው ዲዳ ከዚያውም ከአማኑኤል ይወጣ ሰው የሚቀጥር እንዲያውም ዛሬ ሥራ በተወደደበትና ሠራተኛ በረከሰበት ጊዜ ስል ጻፍኩላት ሳትሞክር አለች ከፍ ባለ ድምፅ ምን አለ ሞክር ራዲዮኑ የሚፈለጉ ሠራተኞች ይዘረዝራል ስለ ሞክርክ የምትጎዳው ነገር የለም ካለመናገር ደጃዝማችነት ይቀራል ይባላል በአገራችን ስትል አግባባችኝ ተረታሽ አልኩና በልቤ ሳቅኩ ዋናው ችግሬ አለመናገሬ አይደል ያም ሆኔ ሐሳቧን ተቀብዬ ሥራ ፍለጋ ጀመርኩ በሥራ ፍለጋ ከ15 ለሚበልጡ መሥሪያ ቤቶች ደብዳቤ ማስገባቴ ትዝ ይለኛል ግማሾቹ ሠራተኛ ይፈለጋል ሲሉ በማስታወቂያ ያስነገሩ ናቸው ግማሾቹ ክፍት ቦታ አለ ሲባል በሰው ሰምቼ ነው የኔ ማመልከቻ ተራ ሲደርስ ግን ሠራተኛ የሚፈልጉ ወይም ክፍት ቦታ ያላቸው ሆኖ አላገኘውም እናዝናለን አሁን ቀጠር ይሉኛል ስህተት ነው ባጀት አልተፈቀደም የሚልም መልስ ይሰጠኛል ከሁሉም የሚያናድደኝ ያሉታውን መልስ ለማግኘት የማደርገው ደጅ ጥናት ነበር ማመልከቻው ከሹሙ ወደ ፐርሶኔል ከፐርሶኔል ወደ መዝገብ ቤት ከመዝገብ ቤት ተመልሶ ወደ ፐርሶኔል ከዚያም ከሹሙ ጠረጴዛ ተመልሶ ይመጣል ይህ ሁሉ ቦታ የለም የሚል መልስ ለመስጠት ነው ሁለት መስሪያ ቤቶች ማመልከቻዬን ተቀብለውኝ የጽሑፉን ፈተና አልፌ በቃል ጥያቄው ጊዜ አሰናብተውኛል ሥራውን ልትሠራ ትችል ይሆናል ግን ከአሁን ቀደም በመስሪያ ቤታችን ፈጽሞ ያልተደረገ ነገር ነው አልተለመድም አለኝ አንዱ የክፍል ኃላፊ ዲዳነቴን ከገለጥኩለት በኋላ ሌላው ደግሞ የሚቀበልህ የምታገኝ ፈጽሞ አይመስለኝም በከንቱ ነው የምትለፋው ሲል ተስፋ የሚያስቆርጥ ምክሩን አካፈለኝ ግን ተስፋ አልቆረጥኩም ከቤት ተቀምጦ ከመዋሉም ሥራ ሲፈልጉ መዋል የሚሻል ነበር ጊዜ ያሳልፋል
አንድ ቀን አንድ መስሪያ ቤት አካውንታንት ይፈልጋል ሲባል በሬዲዮ ሰማውና አመልካቻይ እንደዋዛ አስገባው። በቀጠሩ 20 የምንሆን ስራ ፈላጊዎች ለፈተና ተቀመጥን። ሁሉም ገና ከትምህርት ይወጡ መሆናቸው አቋዋናቸው አስተውቃል። ከመካከላቸው በእድሜ በሰልያልኩ እኔ ብቻ ነበርኩ። የቀድሞ ስራዬም ሂሳብ ንክ ስለነበረ ፈተናውን በግማሽ ጊዜ ማጠናቀቅ አላቃተኝም። ውጤቱን ለማወቅ ከሳምንት በኋላ ተቀጠርን። በተባለው ቀን የፈተናውን ውጤት ለማወቅ ነበር ብዬ ስሜን ከስሩ አሰፈርኩና አንኳኩቼ ገብቼ ለክፍሉ ኃላፊ ሰጠሁት። ከፊቱ የነበረውን ፋይል አገላበጠና ስሜን አገኘ። ከዚያም ቁመናዬን ከእግር እስከ ራሴ ተመለከተና ፈተናውን በጥሩ ውጤት አልፋል ቁጭ በል አለኝ። ቀጥሎ ከጠረጴዛው ተነስቶ ከፊቴ ከእንግዳ መቀበያ ወንበር ላይ አረፈና የት ነው የተማርከው? ካሁን ቀደምስ የት ተሰራ ነበር? ሲል ጠየቀኝ። ከንቱ ነው፣ የከንቱ ከንቱ ነው። ፈተናውን ወድቄያለሁ። ሰውየው ዱዳ መሆኔን ገና አላወቀም። ጥያቄን በማስታወሻ ማቅረቤንም እንደ አክብሮት ቆጥሮት ይሆናል አልኩ በወዴ። ቢሮ ወንበር ግጄ መፈትለክም አማረኝ። ግን ከመናገር ደጃዝማችነት ይቀራል ብላኛለች ባለቤቴ። ከመሞከር ልበለው ሐሳቤን ለወጥኩና ወረቀት ከኪሴ አውጥቼ መናገር አልችልም ዲዳ ነኝ ብዬ ጽፌ ሰጠሁት። ጽሑፉን ሲያነብ ስሜቱ ድንጋጤ ብቻ አልነበረም፣ የሐዘኔታ፣ የመገረም፣ የመደንገጥ ቅልቅል ነበር። አይኑ ከጽሑፉ ወደ እኔ፣ ከእኔ ወደ ጽሑፉ ተመላለሰ። ከልጅነት አንስቶ ነው? ሲል ጠየቀኝ። ራሴን በአሉታ ወዛወዝኩ። እንዴት እንደደረሰብህ ለማወቅ እፈልጋለሁ፣ ልትነግረኝ ትፈቅዳለህ? ሲል ጠየቀኝ። ወዲያው ግን መናገር አለመቻሌ ትዝ አለውና አዝናለሁ ሲል እጁን አራገበ። እኔ ግን ወረቀት ቶሎ ሳብ አደረግኩና ጽፌ ላመጣለሁ እችላለሁ ስላቀበልኩት፣ ጥሩ እንግዲያውስ ሰኞ አለ ፈገግታ እያሳየ። ታሪኬን ሳልደብቅ ጻፍኩለት። የአባቴን ውርስ እንዴት እንዳባከንኩ፣ የሰው ሴት ሳሳድድ እንዴት አንደበቴን እንዳጣው፣ መክሰሬን፣ አማኑኤል ገብቼ መውጣቴን፣ ከዚያ በፊት ለማንም ባዳ ያላዋየሁትን ሁሉ ያለ አንዳች አፍረት ዘረዘርኩለት። ምናልባትም ታሪክህን ልሰማው እፈልጋለሁ ሲል ከፊቱ ላይ የነበረው አዘኔታ አደፋፍሮኝ ይሆናል። ታሪኬን ሊረዳ ስሜቴ ሊገባ የሚችል ቢኖር እሱ መሆን አለበት። ወይም ደግሞ ከብዙ ጊዜ እፍናትና ዝምታ በኋላ እንድተነፍሰው ስውር ህሊናዬ ገፋፍቶኝ ይሆናል። ያም ሆኔ ሰባት ሉክ ወረቀት ሞላውና በፖስታ ሽጌ ሰጠሁት። ፖስታውን ሲከፍት ሻይ ጋበዘኝና የጽሑፉን ብዛት ገምቶ ነገ ትመጣ ሲል እንደ ምክር ቀጠረኝ። በነጋታው ሲሄድ እጁን በወዳጅነት ዘርግቶ በፈገግታ ተቀበለኝ። ግሩም ታሪክ ነው አለ ራሱን በመደነቅ እያወዛወዘ። በመጨረሻ ደና መውጣትም እድለኛ ነህ እላለሁ። ከዚያም አነጋገሩን ወደ ቁም ነገር ለወጠና መቼም ሰዎች ብዙ አይነት ሐሜት እንደሚፈጥሩበት ይሰማኛል፣ ግን ግድ የለኝም። ስራውን መስራት ከቻልክ አንደበትህም ሆነ ያለፈ ታሪክህ እንቅፋት የሚሆንበት ምክንያት አይታየኝም። አንተም ሌላ እድል እንድትሰጥ ይገባል። መቼ መጀመር ትችላለህ? ተቀጠርኩ ማለት ነው? ጆሮዬን ማመን አዳገተኝ። ትከሻዬን ነቀነቅኩ። በማንኛውም ጊዜ ማለቴ ነበር። መልካም፣ በአዲስ ወር ትጀምራለህ አለኝ። በሩን ከፍቶ ሲሸኘኝም ካልሆነልህም የሶስት ወር ሙከራ ጊዜ ነው አለኝ እንደ ቀልድ። መሸሹ ወይም ማስፈራራቱ ሳይሆን እኔንም እርሱንም ማበረታታቱ ነበር። በሙሉ ተሰናድቶ ቢሮ እንደ ተሰጠኝ በቀዳሚ ያቀረብኩት ጥያቄ ቴሌፎኑ እንዲቆረጥልኝ ነበር። ሌሎች ሰራተኞች ቴሌፎን እንዲገባላቸው ይነዘንዛሉ። የኔው ጥያቄ ደግሞ ፈጽሞ አዲስና የሚያስገርም ይመስላል፣ ግን እንደሚያውከኝና እንደሚያሰቃየኝ ታወቀኝ። እኔ ደውዬ ለመነጋገር ከቶ አልፈልገውም። በእርግጥ ከውጪ ወደ እኔ ትዕዛዝ ለማስተላለፍ ይመች ነበር፣ ግን ሌላው ቢቀር ቴሌፎኑን ሳነሳ ሃሎ ማለት አለብኝ። ግን ይህንኑም ማለት አልችልም። ምን አስቸግረኝ፣ የሚያስፈልገው ትዕዛዝ በማስታወሻ ሊተላለፍልኝ ይችላል። ከሥራዬ ጋር በቀላሉ ተላመድኩ። አስቸጋሪ ነገር አልገጠመኝም።
مسرای بیتو نگری نکسلونه یه گویی نه یه چی سندوچ یه ستراکمی متولینگال. نیم کسان روچو وادت لکو مزگوی یازا ورکو حسابونا تنک کارلو. ماس مریا چکا کردن حساب مکینا اندبت هاسفر لگاچوم. تاریکی ودیاو به ملاو مسرای بیت تدررسه. کفیلوچو سر راتنیوچم کمتنی علفتت ناسایون جمر. لیلوچم یه نی زمان رو بیان نونجی به من اگر دیدن ناب دیکت ترال بلو یک فلون حلافی سعی مطالع کردم. ابزاری آوره سلنین دونی سمعیال. کزیم لذا تامت تاج. یه مجمع ریاو یه دموزیکن. داغ گاتامی بیروی کجم جابه تو فیلافیت نبر. بارا سات تکول گدمالای گنزه بیارو تلگ پرسایزو کجم جابه تون سیکفت. هی لجوج دموز متا. یم میلدمز آن را سمع. ممتنعتون یا وکم لام دانک دموز متاندی. یاله یا گنجون ستایک آن دلیلان دموز ات قبل یاله سه ساسبو گبیو پاندگی زیتن کسای کسه. آن رو کافلی درس متون دموز مکفل جمر عال. بلو اندت لکم نگر آب سرین. بروب ساعت است یکم جابی تو بر راف بسو تیک قبلو مرلا. کافلو بتامت ابابنو. دموز کفایو خبر رافات اگر آن دیت تر پیزار گذاو آن دسول مکفل روب ساعتی است باچوال با آن دایوت آن دوامبر ولی سوسته کتراتال بزیلای یه ودرلیست ماسیه ایتاله یه درشمو کارنیونیزو کند به کلی گفرال یه مسرای به توار آتا بدداریوچ کوی کوی یه اتنه میشول کو ایالو خبر ولای فتار کالو خوچی مدرسه راتینگا اسافس فوت هگت گتوال باک من تگفال. زویی در آن دبک. آن تمن تو درک بیگال راس کنچال. چه چه تاو؟ ترم مسو. آن دم سرای بیتنا سر راه تنیوش مونا چونه اسر سال. سوچ لور دموز دیسین سفت سفای چالاو کم. آمد مولو دموزی است درای مسلم نبر. کاولو میمیگرمو بزیا کمی گفاف سر راه تنیا مکاکل. آب زاینیاو لور دموزون اسکدمو به بدروی چر رسمو هنو. بزودچو عادی سه بدر مدلی زوی کاربردلو. کماسوچو که دموزاتچو روبن و آن دام مستنیانی استدالو. کاندو بر ریان نسای زوی میوت و منوراتچو آو کیارلو. آن داندوچو روا کاچو زارین لفون یالو سیچ کاچکو. باک گیزات فجبن یه تبالو دهلوچ سر راتنیچ یه تگفیو تالو. مسرای بتو یمی مسکن بات دهنای سراغل تفناسی نورو بدموزاک کفافل نه. ببدر راستات رگد، بتام یه تزرک رکن ببر. لمس ساله یا اولو سر راتنیا سرافت تو کمیل، بپوستاد زگایش تو بیاد دلودس. این بیکر فتح نیاله گنزب کوتاری بیکت ترس. نیم کوی روی تکم میچی یه نولو به من ملکت با اندوسی گرمین. برای لابه کل دگمو کزیاگ فیام که کلگه بیچی دموزین تولو جمادرک سعی سنجین یال کردم. گنس لیلو سر راتنیو چندی تی تازه بون. گنادی سر راتنیا نیم. یام لیو همیت علاو یلون تا تسمین تدسل مسایتی مسجلبت امجم مراقبت آمیزارینو بیه راسین تفتات تنکوت کسات بفیت علاو گیزالکو کسات بوعلم اندزیوکتله و داس راول ساعتو گدما کل لاله صوصه و چال بچاک ارتال نیم ترای جیس تبابک و یونا اس راول ساعت تکلیون رموزین تکبلکو عهید سنتامتونه دموز به سرعت سوست. این دادی سنگار مسلو تسمایی. ترا پیزاین آسان آدیچی بیروین کولفی وده بیتی گزوس جمر چلما اولای نیزو وده اندسات تتگتو نبر. باو توز ویم بسای چنتو لمن اندال تسافر خواه گواییم. ایشاری نبر. نگرگن یکا پورتین کساد وده لایک انفی جو چین که کسی کتچی بک استا یشور شر را رمامد وده بیتی گزوین بگری کتالکو. با اونا پیتروس اولت تاتفی کپیاسا آن دیم مانه باردیس مسافر گذشی یه ادنم منگد بدناس میت زلکو ساعتو گفتو و دویتو کمیگه با اونا لادارم کمیوتاو آن دند تلالافی بستکر آد دبایو چلل مالاتی زونه بر کتاش بکول الکتریکو مبرات میبله چللچم خلای یه تر راچ چرکا ولل بلالچ کلا لیاله لسلا سایری نفسال لشر شر یه میاس دست مشت نبر یه یورگیسم بیت کرستیان آلفی یه مسفن هاررن منگدن دتی آزکوت
ህማማቴ ተጀመረ። መጀመሪያ ድምፁ መጣ። ያ የማውቀው የዳንስ ሙዚቃ በሩቁ እንደሚጣራ የዛር ፉጨት ጆሬን ሳብ ሳብ አደረገው። ከዚያም እኔ ወደ ሰፈሩ ስጠጋ የማልፈው በርሱ በኩል ነበር። ድምፁ እየጎላና እየበዛ ሄደና በአራቱ ማዕዘን ያፈነኝ ጀመር። አማርኛው፣ የሱዳኑ፣ የአረቡ፣ የፈረንጁ ሙዚቃ በአየር ውስጥ ተቀላቅሎ ያስተጋባል። ጩኸት ነው፣ ጫጫታ ነው። እያንዳንዱ እርምጃዬ ስቃይና ጭንቀት ሆነብኝ። ጆሮ ያደነቁራል፣ ራስ ያማል። ምን አመጣኝ በዚህ ሰፈር ብዬ ተጸጸትኩ። በዚያን ሰዓት በእግሬ በዚያ ሰፈር ሳዘግም የመጀመሪያ ጊዜ ነበር። ግን ወደ ኋላ አልተመለስኩም። ፈሪ፣ የምን ሽሽት ነው? ራስክን አታምነው? አልኩት ራሴን። በመጨረሻም ከሰፈሩ መካከል ስገባ ባህር ውስጥ የሰጠምኩ መስሎ ተሰማኝ። የድምፅ፣ የሽታ፣ የትርኢት ባህር። አዎ፣ ጩኸቱ የጆሮን ታምቡር የሚነድል እስኪመስል ድረስ ያለማቋረጥ ይደበደባል። ሽታው የቡናው፣ የጣኑ፣ የኡዱ፣ የሽቶ አፍንጫን ያፍናል። ትርኢቱ ደግሞ ከዚህ ሁሉ የባሰ ነው። ቢጫ፣ ቀይ፣ አረንጓዴ ህብረ ቀለም መብራት፣ መቅደስ የሚመስል መጋረጃ፣ ዙሪያውን የሚብለጨለጨው የሚንቦገቦገው፣ ደብዘዝ ብሎ ምስጢር የሚመስለው ትርኢት አይንን ያጭበረብራል። ፍሬ ነገሩ ልብንም ያጭበረብራል። አንዷ ከጉራጌው ኪዮስክ ሲጋራ ገሳ ከፊቴ ላይ መንገዱን ታቋርጣለች። ሌላዋ ከፊቴ እንደ ትዊስት እየቃጣት ትወዛወዛለች። በየስፍራው ወንድ፣ በየስፍራው ሴት ውርውር ይላል። ግማሾቹ ሴቶች የየበራፋቸውን መጋረጃ ገለጥ አድርገው ቆመዋል። ሌሎቹ ከደጃፉ አጠገብ ወንበር ዘርግተው ተቀምጠዋል። የድመትና የአይጥ ድብብቆች ጨዋታ ይመስላል። ማንኛው አይጥ ማንኛው ድመት እንደሆነ አይታወቅም። ድንገት ሳይታወቀኝ ያሰጠመኝ የአካባቢ ባህር ስሜቴን እየሰረጸው ገባ። በዚያ መጋረጃ ጀርባ ከስንቶች ሴቶች ጋር ተጫወትኩ። መጠጥስ እንዴት ያለ ሙቀትና የትልቅነት ስሜት ይሰጠኝ ነበር። ስዕሉ፣ ትዝታው ከፊቴ ላይ ይደቀንብኝ ጀመር። ጊዜን በመዳፌ ዳበስኩት። አሁንም 263 ብር በኪሴ አለ። ያቺ ሽንጣማ ኮረዳ፣ ያቺ ወገቧን የምትሰብቀው ቆንጅዬ በመጠጡና በዋጋው ከተግባባን የፈለግኩትን አገልግሎት ልትሰጠኝ ትችላለች። አሁን ገንዘብ አለኝ። ምስኪኖች፣ አሁንም ልጫወትባቸው እችላለሁ። የጥንቱ ጋኔኔ በሰውነቴ ውስጥ ሲንቀሳቀስ ተሰማኝ። ገንዘቡ መሆን አለበት። ከአማኑኤል ከወጣው አንስቶ ያንን ያህል በእንክብካቤ ሲያዝ ገንዘብ ከቶ በእጄ ገብቶ አያውቅም ነበር። ባለቤቴ አውቃ የተጠነቀቀችበት ይመስላል። የሚያስፈልገኝ ሁሉ ይቀርብልኛል። ከዚህ በተረፈ ግን ምናልባት ለሰይቸንቶ መሳፈሪያ የምትሰጠኝ ከአንድ ብር አይበልጥም ነበር። አንድ ብር ደግሞ ብዙ የሚያሳስብ ገንዘብ አይደለም። እነሆ ከ250 ብር በላይ በኪሴ አጭቄ አንድ ጊዜ ከለከፈኝ አካባቢ ውስጥ ራሴን አገኘሁት። ፍትወተ ሥጋዬ አልተነሳም፣ ብቻ መንፈሴ ተማታብኝ። የቆሙት የተቀመጡት ውርውር የሚሉት ሴቶች ሁሉ በተለይ እኔን የሚጠቅሱኝ መስሎ ታየኝ። ይስቁብኛል፣ ይስቁልኛል፣ እጃቸውን ያርገበግባሉ። ና አየልዬ፣ ና እንጂ የጠፋ ሙዚቃው ግባ የሚል ምት አለው። ሰውነቴ ከበደኝ። እንደ ተጫነች አህያ ትንፋሼ በጭንቀት እየተቆራረጠ ሲወጣ ይታወቀኝ ነበር። እንደ ጭንቀት እንደ ቅዠት ጉዞ አይኔን ከአንዱ መጋረጃ ጀርባ ተክዬ ሳልፍ ቾፍ የተረጨ የሳህን ውሃ አስደነገጠኝ። ነጃሳ አልኳት በእንቅልፍ ልብ። ራሴን አመመኝ። ራሴ ሊዞር ነው። አይ ፈጣሪ፣ ተስፋ የለኝ። ከንቱ የከንቱ ከንቱ ነኝ አልኩ። አይኔን ጨፈንኩት። ሴቶቹ፣ ሙዚቃው፣ ሽታው፣ ጠርሙሱ ከዚያው አለ። ከአይኔ ስር ይታየኛል። ጭንቅላቴን በሁለት እጄ ደግፌ ቆምኩ። ይህ ራሴ ምንድን ነው? ጤነኛ አይደለም። የአማኑኤሉ ጓደኛዬ እንዳትመለስ እጸልይልሃለሁ ሲል የመረቀኝ ትዝ አለኝ። በዚሁ ናቴማ ምኑን ቀረውት? እንደገና ወደዚያ ኮረንቲ፣ ወደዚያ ግርብረት፣ ወደዚያ ጫጫታ፣
ወደዚህ አብረት አልጋ የለም አልመለስም ፈጽሟል አደርገውም ያ የጸዳው ቤት ያ ንጹህ አንሶላና ምቹ ፎቶ ይታየኝ ባለቤቴ ምን ትለኝ አሁንም ተጠብቀኛለች ያ ልማድ ቀመስነቱ አይለቃትምና ምናልባት የልደታ ቆሎ ቆልታ ጉዝጓዝ ጣልጣል አርጋ ቡና ፍልታ በራፍ በራፉን ታይ ይሆናል የለም ወደ አማኑኤልስ ፈጽሞ አልመለስም የለም የለም መንፈሴ እርስ በርሱ ሲታገል አረማመዴ የጣረሙት አይነት ነበር ግን ከሰፈሩ ዳርቻ አደረስኩ ጩኸቱም ማዛውም እየቀለለ ሄደ ትርኢቱም ወደ ኋላ አይቀረ ከእፍናቴ ትንሽ ተነፈስኩ ግን ራስ ምታቴ አልተወኝም የጤንነቴ ምልክት ይሆን ሰውነቴም ብርቱ ድካም ተሰማው ቤት በደረስኩ ጊዜ ከግንባሬ ላይ ደረቆዝ ችርፍፍ ብሎ ነበር በመጨረሻ ተወጣሁት ዘለቅኩት ይሄውልሽ አልኩና ጥቅሉን እንዳለ ሰጠዋት ከሳሎኑ ላይ እየተዘረገፍኩና ባንድ እጅ የግንባሬ ላብ እየጠረኩ ከዚያም ጫን ተነፈስኩና ታክስ እንደሚቆረጥለት ታውቂለም 2 ብር 50 ደግሞ ለመጻፍ መግዣን ስጨልታለሁ አልኳት አልቆጠረችውም ከፎቴው ካንድ በኩል እንደዋዛ አስቀመጠችውና በፈገግታ ተመለከተችኝ ገንዘቡ ሳይሆን ኩራቷ በኔ እንደሆነ ከፊቷ ላይ ይነበብ ነበር ስከዚህ ድረስ የሚቆራብኝ ነኝ ዋ ያሳለፍኩትን ጭንቅ አለማወቅ ግን እንዳላሳፍርሽ ሞክራለሁ አልኩ በሆዴ ተፈጸመ ላዳመጣችሁ ከልብ አመሰግናለሁ ቪዲዮን ላይክ በማድረግና ለወዳጆቻችሁ በማጋራት አስተያየቶቻችሁን ኮሜንት ላይ በማስቀመጥ እንዲሁም አዲስ ከሆናችሁ Subscribe በማድረግ ትረካቲውን አበረታቱ ሰላም